ሰው በህይወቱ የሚያጋጥሙት ስነ ልቦናዊና ማህበራዊ ጉዳዮች ይነሳሉ። የዛሬው ባለ ታሪካችንን ታሪክ በድጋሚ ላስተዋሳችሁ። የዛሬው ባለ ታሪካችን የሁለት ልጆች እናት ናት። ልጆቿን ለማሳደግ ያልወጣችበት ያልወረደችበት የለም። ልጆቿን ለመታደግ ስትልም በስደት ወደ አረብ ሀገር ሄዳለች። እዛ ብዙ የህይወት መከራዎችን አይታለች። ዛሬ ላይ ግን ልጆቿ የናተም ያባትም ፍቅር አላገኙም። ለምን ይሆን የሚለውን ከራሷ አንደበት ነው የምንሰማው። ተስፋነሽ መጀመሪያ እንኳን ደህና መጣሽ። እንኳን ደህና ቆያችሁ። ሰላም ነው? እግዚአብሔር ይመስገን። እንኳን ደህና መጣሽ። እንግዲህ ወደ ፕሮግራማችን ስለመጣሽ በጣም ደስ ብሎናል። የመጣሁበት ትልቁ ታሪክ ከባለቤት ጋር የተገናኘ ነው። በስራ ምክንያት ነበር አዲስ አበባ ማለት ነው። እኔ ተወልጄ ያደኩት ጎጃም ነው። ከዛ ክስት ያመጣችኝና እዚህ አንዳንድ ስራዎች እየሰራሁ መኖር ጀመርኩ። በአጋጣሚ እሱ ጋር ተገናኘንና እንትና አብረን መኖር ጀመርን። ሽማግሌ ምናምን አክስቴ ጋር ሲላ ካክስቴ አሁን እንድታገባ አልፈልግም ምናምን ብላም ቢያለች። ከዛ እሱ እንትን ሲላይ በጣም እያጨናነቀኝ ስለነበረ በቃ እኔ ነኝ ወደድኩ፣ እነሱ አልወደዱ። በቃ አብረን መኖር እንችላለን ምናምን አልኩና አብረን መኖር ጀመርን። መኖር ጀመርን። ምንም ብዙ ጊዜ መኖር አልጀመርንም። በቃ ጸባይ ወደው ነው የተቀየረ። በቃ ይቀያየራል ምን ይላል እንዳልኩ በዚሁ ምክንያት ካክስቴ ጋር መጣልቻለሁ። በቃ አንቺ አያገባሽም፣ በቃ እኔ በቃ እኔ ነኝ የፈለኩት ማድረግ ያለብኝ ብዬ ነው ያገባሁት ማለት ነው። ከዛ እንደዛ እየኖርን እያለ በአጋጣሚ እርጉዝ ነበርኩኝ ማለት እኔ ፈልጌ ነው በቃ ማርገዝ። ከዛ ወንድ ልጅ እንትን ሰባት ወር ምናምን ሆነኝ እርግዝና ማለት ነው። ሰባት ወር ሲሆነኝ አክስቴ ታመመች፣ አክስቴ ሞተች እያለ መሄድ ጀመረ። በቃ እኔ ብቻዬን ቤት ተከራይቶልኝ ነው የምኖረው። የመጣ ቤት ኪራይ ይከፍላል፣ ይሄዳል። በቃ ይሄ ቤት ኪራይ መክፈሉም ለእኔ ትልቅ ተስፋ ሆኖኛል። ምክንያቱም ከማንም ጋር የምገናኘው ሰው የለም። ካክሴ ጋርም ከማንም ጋር ልገናኝም። እሱም በቃ እንደዚህ ባዶ ቤት ነው በቃ ጥሎኝ ሄዱ ማለት ይቻላል። ከዚያ እንዲሁም ሰውን ምጥ ያዘኝ። ምጥ ሲዘኝ ጎረቤቶች አሉ ምን እንትን ወሰዱኝ ጤና ጣቢያ። ጤና ጣቢያ እንደማልወልድ ሲነገራቸው ጥቁር አንበሳ ወሰዱኝ። ጥቁር አንበሳ በኦፕሬሽን ተገላገልኩኝ። ከዚያ በኦፕሬሽን ከተገላገልኩኝ በኋላ በቃ ልክ ከማደንዘዣው ስነቃ እሱን ፈልጉልኝ ያለ እሱን ካላመጣችሁ ነው ያልኩት፣ ከማደንዘዣ ስነቃ ማለት ነው። ከዚያ ዶክተሩም የት ሄዶ ነው ምናምን ብሎ ሲጠይቃቸው አይ እንደዚህ እንደዚህ ነው፣ ቆይ እንፈልገዋለን እንደውልለታለን ምናምን አሉ። ደወሉለት፣ መጣ፣ አየኝ። በቃ 10 ቀን ቆየሁ ጥቁር አንበሳ። ከዛ ወደ ቤት ገባሁኝ። ከዛ አሁንም ይሄዳል አልተቀመጥም። ከዚያ እንዲህ ሲል ከብዙ ቀናቶች በኋላ እንትን ይሄዳል ክፍለ ሀገር ለአመት ከሰባት ወር ይሄዳል ክፍለ ሀገር። ሄዶ ሲፈልግ ይልካል፣ ሳይፈልግ አይልክም። በቃ እኔ ልጄን ይዤ ቁጭ ብዬ ጥሩ ግቢ ነበር የተከራየሁትም፣ አያስቸግሩኝም፣ ቤት ኪራይ ምናምን አያጨናንቁኝም፣ አይዞሽ ነው የሚሉኝ እና ልጄን ይዤ ጠበቅኩት አመት ከሰባት ወር። ሲመጣ ምንም አይነት ገንዘብ ይዞ አይደለም የመጣው፣ ባዶ እጁን 50 ብር ይዞ ነው የመጣው። በአጋጣሚ እናቱ ሙታ ነበር እና በቃ ጓደኞች ራሱ ልቅሶ ሊደርሱ ሲመጡ ምናምን ቡና እንኳን ማፈላበት 1 ብር የለኝም። ያም ነገር አለፈ እና በነጋው በሶስተኛ ቀን ምናምን ያው የእናቱንም ልቅሶ ስለተረዳ ነገርኩት። በቃ ክፍለ ሀገር ስለሆነ አንተ የሚቆየሁ እኔም እዚህ ስለሆነ የቆየሁት HIV እንመርመር ስለው በቃ አበደ፣ በጣም በቃ አበደ። እኔ ለስራ እኮ ነው የሄድኩት ለእንደዚህ ነው እንደ ሄድኩት ምናምን ነገር ሲል አይ አንተም ለምንም ሂድ ለምንም፣ በቃ ሁለታችንም ምርመራ ይለየ፣ በቃ እንመርመር ለማንኛውም ለአንተም ጤንነት ለእኔም ጤንነት ስለው በጣም አበደ። በቃ ምርመራም አልፈልግም ትዳርም አልፈልግም አለና በቃ ተለያየን። በዚህ ምክንያት ማለት ነው ተለያይተን እንደዚሁ ልጄን አውቶቢስ ተራ ያጉብቴ ልጅ አለች እሷ ጋር ልጁን አስቀምጬ በቃ መስተንግዶ ገባሁኝ። 8 ሰዓት ማለት ነው። 8 ሰዓት መስተንግዶ ስሰራ ሆቴል ነው። 8 ሰዓት ገብቼ ከምሽቱ 4 ሰዓት ነው የምወጣው። ያኔ ልጁን የት ጥዬው ነው በቃ እዛ ስራ የምሄደው? አጎቴ ልጅም ስራ ናት። ከዛ በር ዘግቼበት ነው የምሄደው። ከቀኑ 8 ሰዓት እስከ ምሽቱ 2 ሰዓት 2 ሰዓት ላይ የአጎቴ ልጅ ትመጣለች ከስራ ማለት ነው። እኔ ደግሞ 4 ሰዓት ነው የምገባው። እንደዛም ስንሆን የሆነ ልጅ ይመጣል። አንድ ቀን በአጋጣሚ ሲመጣ ልጁ እያለቀሰ ያገኘዋል። ከፍቶ ሲገባ እያለቀሰ ነው። ከዛ እናት ስራ ሄዳለች ምናምን ነገር ይለዋል። ህፃን ነው ገና 3 አመት ምናምን ነው ያኔ ማለት ነው። ከዛ እያለቀሰ ልጁ በጣም መከረኝ። በቃ ተስፋነሽ ሌላ ስራ ሌላ አማራጭ ፈልጊ፣ ይህ ስራ አማራጭ ሊሆንሽ አይችልም። ልጅሽን እሳት ቢቃጠለስ እሳት ቢበላውስ ወይም ጎረቤት ተሽጂ ሲለኝ እኔ ጎረቤት ትቼ አልሄድም፣ ምክንያቱም ይጠፋብኛል። ከጠፋብኝ ምን ይዤ እቀመጣለሁኝ? ቢያንስ እዚህ ቤት ውስጥ ከሆነ እያለቀሰ ይጠብቀኛል። በቃ አልቅሶ አይሞትም ምናምን ነገር አልኩት። በፍጹም ነገር ያለስማማ ምናምን ብሎ በጣም መከረኝ። ከዛ ያችን የተጣለዋትን አክስቴ ታርቄ ልጄን ከአክስቴ ጋር አድርጌ ጠቅላላ ሰው ቤት ገባሁ። አሰው ቤት ገብቼ እየሰራሁ እያለ በቃ የሆኑ ሰዎች ነበሩ፣ 12 ሰዎች በቃ ሽማግሌ ልኮ ታረቅ።
አሰረቁን ላክስቴ ነጠላ ላክስቴ ባልጋቢ ገስቶ ምናምን በቃ ይቅርታ ብሎ በቃ ታረቅን እና ደና ኑሮ በቃ መኖር ጀመርን። በቃ እኔ ራሱ ደስ አለኝ። በቃ በወንዱ ልጅ የተበደልኩትን በቃ ምናምን ብዬ አጋጣሚ ድጋሚ እርጉዝ ሁኜ በቃ በጣም ደና ነው ጸባዩ። በቃ እንትን ይለኛል፣ ይንከባከበኛል፣ የምፈልገውን የምጠይቀውን ነገር። እኔ ወንዱ ልጅ እርጉዝ ሁኜ 7 ወር እርጉዝ ሁኜ ዳቦ ግዛልኝ ካልኩት አትጨማለቂ ነው የሚለኝ። መግዛት ሁሉ ራሱ አይፈልግም። በሴቷ ጊዜ ግን ምንም ለምን አልጠይቀውም ያደርግልኛል። በቃ ተደሰትኩኝ። በቃ ከዛ ልወልድ 15 ቀን ሲቀረኝ ሴቷ ክፍለ ሀገር ሌሊት ላይ ነው ተኝተን ክፍለ ሀገር ሊሄድ ነው ለስራ ይለኛል። እንዲህ በጣም ደነገጥኩኝ። አክስቴ ክፍለ ሀገር ሄዳለች፣ እኔ ማን አለኝና ነው ትተኸኝ የምትሄደው? በጣም አይከብድም እንዲህ ምናምን ነገር ስለምና ምንም ችግር የለም 15 ቀን እመለሳለሁ፣ ለ15 ቀን ነው የሚሄደው ይለኛል። ከዛ እሺ በክራይስ ደርሷል፣ በዛ ላይ የገንፎውን ማዘጋጀት አለብኝ ቅቤ ምናምን ስለው 300 ብር ሰጠኝ። ሌላውን እልክልሻለሁ፣ በቃ እንደሄድኩ እንደሰራው እልክልሻለሁ አለኝ። እሺ አልኩትኝ። እሺ ብዬ ስጠብቅ ስደውል ለስልኩ አይሰራም፣ ብደውል አይሰራም። በስንተኛው ቀን ስልኩ ሰራልኝ። ከዛ ምን ሆነ ነው እንደዚህ የጠፋው ምናምን ስለው አንቺ ከቤት ውሻ ወጥቶ የሚጠፋል መሰለሽም እንዲህ አለኝ። እንዲህ አንተ እኮ ነው መደወል ያለብህ አይደለሁኝም፣ እኔ ስልክም ቢብሎኝ ነው ምናምን ነገር ስለው በቃ እሺ ምናምን ነገር ብር ልኬልሻለሁ በባንክ ተቀበይ ያለኝ። ለካ ውሸቱን ነው። እኔ ባንክ ሂጄ ስጠይቅ ብር የለም። በአጋጣሚ ላይ ከምሽቱ 2 ሰዓት ቅዳሜ ነው ምጥ ይዘኛል። በቃ ያን ሰዓት በጣም እኔ እህቴ ነበረች አብራኝና ገና ክፍለ ሀገር ለስራ ልሄድ ነው ብሎ እህቴ ስሸኘው ማለት ነው ነገርኳት ለእህቴ። እንደዚህ ስራ ለስራ ብሎ ሄዷል ምናምን ብለሽ እንዳታወሪ፣ እንዳለ እያመሸ እንደሚገባ ነው የምናስመስለው። ምክንያቱም ሁሉም ሰው ጥሎ አጠፋ ድጋሚ እንደ ወንዱ ልጅ ነው የሚለኝ እና እንዳታወሪ አልኳት። እሺ ብለን ያን 15 ቀን የምንጠብቀው የሚመጣ መስሎኝ ማለት ነው። እሱ አልመጣም። አጋጣሚ ከምሽቱም 6 ሰዓት ላይ ምጥ ያዘኝ። በቃ ምጥ ሲይዘኝ የት ልግባ? በጣም ተጨነኩኝ። እህቴ ብቻ ናት ያለችው፣ ጎረቤት ሞልቷል፣ ጓደኞች አሉ፣ ግን ምን ብዬ ነው የማወራው? የመጀመሪያው ጊዜ የለም ድጋሚም በቃ ምን ብሎ እንደሚሰድቡኝ ምናምን ነገር አስብኩኝ እና ውጭ ወጣሁኝ። በቃ እየተንቆራጠጥኩ ነው፣ እህቴ ተኝታለች እና ውጭ ውሻ ይጮኋል። ውሾች ሲጮሁ ምናምን በቃ ውጭ ወጥቼ ወድቄ በቃ ውሾች እስከነ እርግዝና ቢበሉኝ በቃ ደስ ይለኛል፣ ሰው እንዳያይ ማለት ነው፣ ሰው እንዳይሰማኝ። በቃ ወጣለሁ እገባለሁ ምናምን በቃ በጣም ተጨነቅኩ። ከዛ እህቴን ቀሰቀስኳት፣ ምንም አማራጭ የለኝም። እህቴን ቀሰቀስኳትና ነይ እንጫልኳት። እንዲህ 6 ሰዓት እኮ ነው አሁን፣ አንፈራም እንዴት ብለን ነው የምንሄደው አለች። ምንም ይሁን በቃ እንሄዳለን። እንዲህ አንሄድም አለች። ጓደኞችሽን በፊት በቃ ስትወልጅ የነበሩትን አሁንም እጠራቸዋለሁ አለች። ማንንም አጠሪም እኔ ጅብ ወይ ሙሻ ይበለኛል እየሄድኩኝ አልኳት። እንዲህ አንቺስ እሺ ይብለኛል ሽኔስ አለችኝ። ስትለይ በቃ ተሰማኝና የአክስቴ ልጆች ምናምን ነበሩ። አክስቴ የለችም ክፍለ ሀገር ሄዳለች። ሌላም ደግሞ የመጡ እንግዶች ነበሩ። ሄደችና አንኳኳች፣ ጠራቻቸው በቃ ሞተን ምናምን አሉ። ሆስፒታል ወሰዱኝ። እንዲሁ ወለድኩኝ። ስወልድ የአክስቴ ልጅ አብራኝ ነበረችና ደወለችለት፣ ወልዳለች ምናምን ሴት ልጅ ተገላግላለች ስለው አይ ጥሩ በቃ ማክሰኞ እመጣለሁ አላት። ከዚያ መጣ ነገረች። ማክሰኞ እመጣለሁ ብሎኛ ስትለኝ እሺ በቃ ሰላም ከሆነ ጥሩ ምናምን ብዬ ተቀመጥኩኝ። ማክሰኞም የለም ምንም የለም። ሆስፒታል 10 ቀን ቆይቼ ወጣሁኝ። ስወጣ ምንም አይነት ነገር የለም። አሁን ያንኑ እየጠበቅኩት እያለ ማክሰኞ በመጣ ቁጥር ዛሬ ይሆን እንዲህ ማክሰኞ ያለው ስልኩ ዝግ ነው። በቃ የአክስቴ ልጅ ራሱ ሁሌ ጠይቃታለሁ፣ አንቺ አውቀሽ ነው አይደለ እስር ቤቱ ነኝ ነው ያለሽ ወይም የሆነ ነገር ሆኗል ሆስፒታል ነው ያለው ስላት፣ ኧረ በፍጹም በጣም ደህና ነኝ ብሏል እመጣለሁ ብሎኛል አለች። በቃ በጣም ተጨነቅኩኝ። ቤት ገባሁኝ። ማክሰኞ አይደለም ምንም በቃ የለም። በቃ እንደምነግራችሁ ምንለው ነገር የለም። ከዛ ቄራ አክስቷለች ያው ሲያወራ ስለምሰማ እየጠየቅኩ ሄድኩኝ። አገኘኋትኝና ገባሁኝ። ጠየቅኩ ነገርኳትኝ ያለውን ነገር ምናምን ስነግራት አይ አውርቶናል ምናምን ነገር አለችኝ። እና ሁለቱንም ነው እንደዚህ ሁለቱም ልጆች ነው በቃ እንደዚህ ነው ያደረገ ምናምን ስላት በቃ ሴቷን ክፍስት ለእኔ ትሰጭኛለሽ፣ ወንዱን ለሱ ቤተሰብ ትሰጫለሽ አለችኝ። እኔ እኮ ከሜድ አይደለም ልጆችን የለቅምኳቸው ፈልጊያቸውን የወለድኳቸው እንደዚህ ለምን በታትናቸዋለሁ አልኳትኝ። ና በቃ ጠይቀውና በቃ እንዲህ ረዳሽ አደርጋለሁ አለችኝ። እሺ ብያ ጠየቀችውና 500 ብር ተቆራጭ አረጋለሁ አለ። በጣም ተደሰት። በቃ 500 ብር በዚያን ጊዜ ደህና ነገር ያደርጋል። 500 ብር ካገኘው 500 ብሩን ይዤ ልጆቼን ይዤ ኖራለሁ ብዬ በቃ ተደሰትኩኝ። በቃ ቤተ ክርስቲያን በባዶ እግሬ ነው የሄድኩት። በቃ እንደ ስለት አድርጌ ማለት ነው። በቃ 500 ብር ከቆረጠልኝ በቃ እኔ ጌታ ነኝ ብዬ ማለት ነው። ከዚ አንድ ጊዜ እንደሰጠ ጭራሽም አልሰጠም ምንም አላለም። በቃ አቆመ። የት እንዳለም አይታወቅም።
ከዛ ዝም ብሎ ለይነንም በወር ያወቁት ደንነቱንም ለማወቅ ብዬ ሲያወራ ሰማውሎ አገሬ እንዲ ነው ምናምን ይያለ ሲያወራ ስለምሰማው መታወቂያ ምናምን ነበረውና መታወቂያውን ይዤ አገሩ ሄድኩኝ። አገሩ ሲሄድ የሆነ ወንዛለ ወረድኩኝና እንደዚህ እንደዚህ የሚባሉ ሰዎች ስላቸው ወይ እርሳቸውማ በጣም ማግኘት ይቻለሻሉኝ። እሺ አገኛቸዋለሁ አው ቆይ በመኪና ወይ ለምናት ነግሪን ብትነግሪን ነው እኮ ከመኪናት ወርጅም ነበር ሲሉኝ ምንም ችግር የለም ሌላ መኪና ይዘለው አልኳቸው። አይ ቆይ ሲሉ አጋጣሚ ሰው ከብት እየነዳ መጣ ይቺ ልጅ ወስዳችሁ ከገሌ ጋር አገናኙዋታል እሺ ብለው ወሰዱኝ። ያ ሰው ምንድነው ሲለኝ አጫወትኩት ታሪኬን እንደዚህ እንደዚህ ነኝ እንደዚህ እንደዚህ ነኝ በቃ ችግር የለም ማለትና ወሰደኝ ነበር እንትን ብሎ አስገባኝ። ከዛ አባትየው አሉ እንጀራ እናት አለሽ በቃ እንጀራ እናት ይወራሱ ከእናት በላይ እናት በቃ አዩኝ በቃ አለቀሱ። ባዶ እጅ ነው የሄዱት ልጆች ምናምን አልያዝኩም እህቴ ራሱ የት ነው የምትሄጂው ስትለኝ ስመለስ ነው የማወራው በቃ ስላሴ ጥሩ ነገር ካረገልኝ ስመለስ ነው የማወራው አሁን ሲሄድ አላወራም ብዬ ደብቄ ነው ብቻዬን ወጥቼ ሄድኩት እዛ ሀገር ማለት ነው ሲሄድ። ከዛ ገኘኋቸው በቃ ኦፕሬሽን ሁኜ እንደወለድኩ ነገር ቁስሉ በቃ ሁለት ጊዜ ደግሞ ስለሆንኩኝ አልዳነም አሳየኋቸው አለቀሱ ሰውየው ሳይቀር አለቀሱ በቃ ወይኔ ልጅ እኔ የማቀው ነገር የለም ልጅ ሲመጣ መቀበል ነው ሲሄድ መሸኘት ብቻ ነው የማቀው የማቀው ልጁ እንደምታቂው በቃ ትቢተኛ ነው ለምንም አይታዘዝም እና ሲመጣ መቀበል ሲሄድ መሸኘት የማቀው ነገር የለም ግን አንቺ እንዲርብሽ እንዲጠማሽ አልፈልግም ልጆችን አምጪ ነው ይዛቸዋለሁ አንቺ እንደፈልግሽ ሰርተሽ ዘለሽ ኑሪ ያሉኝ አይ ልጆችን አምጥቼ እዚህ ማረግ አልችልም ከልጆች የተለየ መኖር አልችልም ፈልጌ ነው ልድኳቸው በቃኛ ለነረዳሽም እንችለው እህል ነው በቃ ሌላ ነገር አንረዳሽም በክራይ ምናምን አሉ። እሺ እህል ከረዳችሁኝ በቃ በክራይ ቀን ስራ ሰራለሁ አልኩኝ። እውነትም ለነሱ በቃ በጣም ነው የሚከባከቡ ወንድሙ ነበር አሁን ከትንሽ ቀን በፊት ነው የሞተው እንጂ በጣም ጥሩ ወንድም አለ። አባትየው ምን አሉኝ እኔ ማቀው ነገር የለም ነይ ልጄ አዋሽ ልጅ አለና ልውሰድሽና እሱን አናግሪው እሱ ነው የሚያቀሉኝ። እሺ ብዬ ወስዶ ሲያገናኙኝ ሰላም አለኝ ምናምንና እንዴት ነው ምናምን ሲለኝ እንደዚህ ሁለት ልጅ ጥሎብኝ ነው በቃ ወጡ የቀረው ደናም ይሁን ደናም ይሁን አላቅም ስለው እንዴ ተጣልተን ነው እኮ ያለኛል። አረ እኔ አልተጣለም እንዴ ተጣልተን ሙሉ ቤት እቃ ነው ትችላት የወጣሁት ብሎ አለኛል። ምን ሙሉ ቤት እቃ አለን እኛ እቃ የሚባልም ሲጀመር የለንም አሁን ራሱ ማየት ትችላለህ አይደለም እቃ ምንም የለንም ግን እሱ እንዴ ደና ነው ምናምን ስለው በጣም በቃ ደና ነው ደውይና አናግሪው አለኝ። ደውዬ ሳናገረው አንተ መቼ ነበር የተጣላ ነው ግን አንተ በጣም የሆነ ነገር ስድብ ሰደብኩት ሲሰድበው አይ እንድትሰዳደቡ አይደለም ስልኩን የሰጠሁሽ አትሰዳደቡ ትክክለኛውን ነገር ንገሪ ምናምን አለኝ። አይ በቃ ተጣልተን ነው ካለ ምን አነጋገረኝ በቃ እንኳን ደህና ሆነ ምናምን ብዬ እንትን አልኩኝ። መጣሁኝ መጥቼ በሌላው ጊዜ ልጆቹን ይዣቸው ሄድኩኝ ልጆቹን አየኋቸው በቃ ተደሰቱ። ልጆቹ ደግሞ እነሱኑ ነው የሚመስሉት ከኔ ምንም ነገር በቃ የሉም እንዴት እንዲመሳይ መሳይ ልጆቹን ወልደሽ እንደዚህ ያደርጋል ብለው እንትናሉ እንደ በቃ እንዳልኩ እህል ይሰጡኛል። እኔ ቀን ስራ ገባሁ የሆነ ድርጅት ደግሞ በቃ አልቅሽ ለመንኳቸው በአስር ወሯ ነው ሴቷ ልጅ ተቀበሉኝ ማለት ነው። ጠዋት 2 ሰዓት አስገባታል 10 ሰዓት ይዣት ወጣለሁ። በቃ ተደሰቱ። የቀን ስራ እየሰራሁኝ በክራ እየከፈልኩኝ መኖር ጀመርን። እህልም እነሱ ጋር እየሄድኩኝ አመጣለሁ። መጨረሻ ላይ መሳቀቅ ጀመርኩ። እየሄድኩ ራሱ እነሱ ጋር እህል ማምጣት በቃ አሳቀቀኝ። ከአቱም ስጥሏቸው ሄደው ልጆች ናቸው እነዚህ እነሱ ምን አግፍቷቸው ነው የሚረዱ ምናምን ይሄን ያለ ማስጨንቃቸው ብዬ በቃ መሳቀቅ ጀመርኩ። መሄድ ሁሉ በቃ ቀረውኝ ያችን በዛሽ ቀን ስራ እንትን ይያልኩ መኖር ጀመር። ከዛ ቤት በቃ ቤታችን ባዶ ሆነና ከነሱ ጋር መጣሁት ሽምብራ ቀረኝ። ከዚያን ሽምብራ ቆላሁኝና ራታችን ልንበላ ማለት ነው እኔና ልጁ ወንዱ ማለት ነው ሴቷ ጻና ጡቴን ብቻ ነው የምትጠባው። ከዛ እንደዚህ እንትን ቆሎን በላንና መሽቷል ተስፋነሽ ራቴን ስጪ ልተኛ ነው ራቴን ልብላና ልተኛ አለኝ። እንዴ ቆሎ አልበላንም እንዴ ምናምን ነገር አልኩት። እና ቆሎ ራት ይሆናል እንዴ ራቴን ስጪኛል በቃ እንድጠግብ ብሩክ እንድጠግብ ውሃ ጠጣ ስለው እንዴት ውሃ ራት ይሆነኛል አለ። አለቀሰ የእውነቱ ምርር ብሎ አለቀሰ። 10 ሳንቲም እንኳን የለኝ ለዚያውም ዳቦ በዚያን ሰዓት ስሙኒ ነው ስሙኒ እንኳን ዳቦ መግዣ የለኝ። እሱም አለቀሰ እኔም እያለቀሱ በቃ ባዶ አንጀቴ ልጅቷ እየጠባችኝ አደርን። ያኔ ነው በቃ የወሰንኩት በቃ ልጆችንም እየጎዳው ነው እኔም እየተጎዳው ነው ብዬ የቀን ስራ መሰራባቸው ተስፋነሽ ለምን ወደ ውጪ ሄደሽ አሰሪም እዚህ እኔ ያህል ጊዜ እንደዚህም ከምትሰቃይ ወደ ውጪ ሂጂና ስሪ አሉኝ። እኔ እንግሊዘኛ አልችል አረበኛ አልችል እንዴት ሄዳለሁ ስላቸው ግድ የለሽም ሂጂ በቃ አንቺ ስራ ትቻለሽ ዋናው ስራ መቻለሽ ነው አሉኝ። እሺ ብዬ የሆነ ፓስፖርት ምናምን ጀመርኩኝ። ፓስፖርት ምናምን ሲጀምር በቃ እለት ምነሳ መሰለኝና መንገድ ላይ ወደኩኝ በቃ አዙሮኝ ማለት ነው።
ከዛ ሰው ደጋግፎኝ ምናምን ቤት አመጣኝ። ምን ሆነሽ ነው ሲሉኝ እኔ ጭንቀት ነው ሌላ በሽታ የለብኝም ጭንቀት ነው በቃ ልጆችን ጥዬ ልሄድ ነው ወደ ውጭ ብዬ ስላሰብኩ ነው አልኳቸው። አይዞሽ ምናምን ነገር አሉኝና ቤት ከዛ አንድ ወር ተኛው በቃ ያ ምክንያት ሆኖ ቢባለት ነው አንድ ወር ስተኛ ልጆች በጣም ነው የተሰቃዩት። ወንዝ አለ ከዛ ወንዝ ውስጥ ይገባሉ ብዬ እሳቀቃለሁ በቃ ብዙ ነገር ሆንኩኝ። ከዛም ይሄ ውጭ ነገር ገና እንደጀመርኩት ሳይመጣልኝ ወደ ልጆችን ወደ ሀገር ቤት ወሰድኳቸው። ወደ ሀገር ቤት ወሰድኳቸውና መጥቼ ድፍን አንድ አመት አልመጣልኝ በቃ ከዛ ብቻዬን ሰው እኔ ባሰን የተቸገርኩት እኔ ምን እንደሆነ ራሱ አላውቅም። በቃ የቀን ስራ የምሰራው ሁሉ አጣሁኝ። በቃ ይሆን ቤክራይ የምከፍለው አጣሁኝ። ከዛም ልጆችን ወስጄ ማለት ነው ስመጣ ወንድሜ ያልኩትኝ ልጆችን ይዤ የመጣሁበትን ቤት ከፍቼ እንዳልገባ ና እንሂድ አብረኸኝ አልኩትኝ። 1500 ብር ሰጣለሁ ብዬ አባብዬ ወንድሜን ይዤ መጣሁና በሩን ስከፍተው የልጆች ሽታ አለ። በቃ አለቀስኩ። በጣም አበድኩ። በድጋሚ አበድኩ በቃ ማለት ይቻላል። በቃ ወንድሜ ለጓደኞች ደውሎ ምናምን መጡ ፈልገሽ ነው ወሰድሻቸው? አዎ ፈልጌ ነው ወሰድኳቸው፣ ግን እንደዚህ መሆን አልመሰለኝም ምናምንና ያከራየች ሰትዮ ምንም ነገር የላትም ደህና ናት ተስፋ ነሽ አለች። እኔ ሌላ ምንም ልረዳሽ አልችልም፣ ነገ ጠዋት ትራንስፖርት ካገኘሽ ሂጂ አምጫቸውና በቃ ኑሪ፣ እኔ ቤት ኪራይ አልጠይቅሽም አለች። እንዲህ ስትሆኝ ማየት አልፈልግም፣ ሂጂ ልጆችሽን አምጫቸውና ኑሪ፣ በቃ እኔ ቤት ኪራይ አልጠይቅሽም አለች። እሺ አልኩኝና በቃ ወንድሜ መዋል አደረ፣ ሄደ ወደ አገሩ። ከዛ በኋላ በቃ መቀጥ መኖር አይደለም የኖርኩት፣ ልጆችም አልሆንኩም ከውጭም አልሆንኩም። እንደዛ ስል የሆነ ኤጀንሲ ሄድኩኝና ስጠይቅ እስከ 3 ወር እንዲያልቅልኝ ነው የምፈልገው፣ ካለዛ እኔ አብዳለሁ አልኩት ኤጀንሲውን። ለምን አለኝ። እኔ ልጆችን ከወሰድኳቸው ከአንድ አመት በላይ ነው እና ምንም ነገር የተሳካልኝ ነገር ወይ ከልጆች አልሆን ወይ ብቻዬን ሆኜም የሆንኩት ነገር የለም ስለው በቃ እስከ 3 ወር ይሳካልሻል አለኝ። እሺ ብዬ 3 ወር ላይ በቃ እውነትም 3 ወር ላይ መጣ። አንድ ብር የለኝም እጄ ላይ። በአጋጣሚ ወንድሜ ያኔን ይዞ ሲመጣ 1500 ብር ይሰጠውታል። ከሱ ላይ 1000 ጨምሮ 2500 ብር ነው ነገ ጠዋት ይዘሽን እያሉኝ ማለት ነው ኤጀንሲዎች። እኔ በዛ ሰዓት አንድ ብር እንኳ የለኝም ትራንስፖርት። ከዛ ጓደኛ የነገርኳት እንደዚህ እንደዚህ እኮ ተባልኩ እያልኩ በጣም አለቀስኩ። ሳለቅስ ማታ ሲመጣ ለባሏ ነገረችው። በቃ ተስፋነሽ እኮ እንደዚህ እንደዚህ ውጭ ጉዳይ መጡ ላህ ግን አንድ ብር የላትም ሲል ምን ችግር አለ ታዲያ እኔ እሰጣታለሁ። ጠዋት ብሰጠኝ ትስጠኝ ባትስጠኝ አትስጠኝ በቃ እዚህ እንድትሆን ማየት አልፈልግም። ከዚህ አይብስም እያየዋት ህሊናዬ ከሚጎዳ በቃ ትሄዳል። እና ተማክረው ጠዋት ባንክ አውጥቶ 2500 ብር ሰጠኝ። ትራንስፖርትን ይኑረኝ አይኑረኝ እሱ አላወቀም። የተቸገረ ብቻ 2500 ብር መሆኑን የሚያውቀው ከ6 ኪሎ ማለት ነው እስከ ጎፋ ማዞሪያ በእግሬ ነው የሄድኩትኝ። ሰውዬው የቀጠረ ጠዋት 2:30 ነው፣ እኔ የደረስኩት 6 ሰዓት ነው። በእግሬ ነው የሄድኩትኝ፣ ምክንያቱም አንድ ብርም የለኝም። እንደዛ ሆነ፣ ተሳካልኝ፣ ሄድኩኝ። እሱን ብር ወደው ሰጠውትኝ፣ ለዛ ለሰጠ ሰውዬ ሄድኩኝ፣ ወደ ኮይት ሄድኩኝ። ሄድኩኝ ስገባ ደህና ቤት ነው የገጠመኝ። ሌላ ሰባት ነው ተስፋነሽ፣ እዚህ ጋር ያው በርከት ያለ የኢትዮጵያውያን እህቶቻችን ችግር ነው እዚህ ጋር የአረብ ሀገር ጉዳይ ና እሱን እዛ ሄደሽ የገጠመሽን ነገሮች በእንትን ትነግርኛለሽ። ና ከዛ በፊት ግን ቺና አንድ ጥያቄ ልጠይቅሽ ና ከዛ ከረፍት በኋላ የምንመለስ ነው የሚሆነው። ያው የመጀመሪያ ልጅ ወልዳችሁ ስትለያዩ በምርመራ ምክንያት ምርመራ እንደሆነ ነው ምክንያቱን የነገርሽኝ። ና ለሁለተኛ ጊዜ ስትታረቁ ይሄ የምርመራ ጉዳይ የደረሰ አልተነጋገራችሁበት? አይ ተስማማን፣ በምርመራውም ተስማሙ። በቃ ነገርኩ፣ በቃ በጣም ሽማግሌ ልኮ ምናምን በቃ ጥሩ ነገር ላይ ነው በቃ የሆነው። የሁለተኛው ልጅ እንደወልድ በቃ ያታለለኝ በቃ ጥሩ ነገር ነው ያደረገው። ለዛም ነው ደግሞ እኔ ተጣልቼው ራሱ ወይኔ አንድ ሴት ውልጅ እንኳ በተለያየው ሌላ ሰው ጋር ላለመውለድ እያልኩ አስብ ነበርና ያን አጋጣሚ የተጠቀምኩት። መልካም እንግዲህ ከእረፍት አድርገን እንመለስና የአረብ ቆይታሽን አረብ ሀገር የነበረሽን ቆይታና ችግሮችን ትነግሪናለሽ። አሁን እስቲ ተስፋንሽ ደግሞ አረብ ሀገር ውስጥ ያው ለልጆች ብለሽ ነው የሄድሽው፣ ብዙ መስዋዕት ከፍለሻል እዛ ለመድረስና እዛ ስቴጅ የገጠመሽ እድል ምን ይመስላል? እዛ ስሄድ የገጠመኝ በቃ ከዚህ ባሰ ነው የሚገርመው ማለት ነው። በቃ እድል ተከትላ ትሄዳለች። እውነት ነው በቃ ተከትሎ ነው የሄደው። የሄድኩት ኮይት ነው። እንደ ሄድኩ እንደገባሁኝ ሌላ ሰራተኛም ነበረች። በቃ ደስ ነው ያለኝ። በቃ ስራ ምናምን ምንም አልከበደኝም። ትንሽ ቋንቋ ከበደኝ። ያቺ እንዶኔዥያ ስላለች ታግዘኛለች ትንሽ ቋንቋውንም። በቃ ምንም አልከበደኝም። ብቻ ጥሩ ነገር ሆነልኝ። ወደው ከመሄዴ ነው በቃ እግሬ ትስንጥቅጥቅ ያለው። እግሬ በጣም ተሰነጣጠቀ። መስራት አልቻልኩኝም እና እያነከስኩ ነው በቃ የምሰራው። 3 ወር እንኳ በስርዓቱ አልሰራውኝም።
ለሰራማት ለልክ ወጎበትን ብር እንኳን አንድ ጊዜ እንኳን ሳልልክ ማለት ነው። በቃ ግሬ በጣም ተሸገርኩኝ ሸምቅቀኛል እና ፎቅ ላይ ስወጣ ወደ ፎቅ ብዙ አልቸገር መውረድ ነው የሚያቅተኝ። ከዛ በጣም ተቸገርኩ። ሳይው ከተኝተው ከሆነ በተለያዩ ቦታ ካሉ እየተንፋቀቁ ወርዳለሁ ፎቁን። እነሱ ያዩ ከሆነ ያነከሱ ወርዳለሁ። ምንድነው ችግርሽ ትለኛለች። ሁሌ ግሬ በሙሉ ደም ነው የሚሆነው። ያ የተሰነጣጠቀው ግሬ በስተት እንዲ ጉልበቴና ከባቢ ከነካኝ እንዳለ ነው የሚነሳው። ይላጣልና ይደማል። ምንድነው ልጅዬ ደማንች ምን ሆነሽ ነው እንደዚህ ግሬን እኮ ያመመኝ ነው ብዬ አሳያታለሁ። እያሳየች ግን ምንም አይነት ስሜት አይሰማኝም። ገዝቼ ነው ያመጣው ስሪ ነው የምትለኝ። እንደዛ በቃ ስራዬን ሰራ እየሰራሁኝ በቃ በጣም አቃተኝ። ግሬን ሸምቅቆ ያዘኝ። ከዛ አልቻልኩም አልኳት። ብያልኳትም መስራት በቃ ትንሽ እንኳን ብር መላክ አለብኝ ብዬ አሰብኩኝና የሆነ ብር ላኩኝ ለወንድሜ ነው ላኩትኝና በቃ ወንድሜ ያልኩትኝ እንደምንም ያች ብር 20 ሺህ ብር ደርሳለች ይላኳት ብር ማለት ነው። በቃ ወንድሜ እዚህ ሀገር እኔ አልተመቸኝም አልተስማማኝም እግሬን በጣም ተቸግሬያለሁ። ኦፕሬሽንም ስለ እየሸመቀቀኝ ሆነ እኔ ምን እንደሆነ ቅዝቃዜ ስላለ ቅዝቃዜና ሙቀቱ በጣም ኃይለኛ ነው። እኔ በዛ ምክንያት ይሆን አላውቅም በቃ መስራት አልቻልኩም በእግሬ ምክንያትም ነው። እና ይህንን ብር ግማሹን ለቤተሰቦች ቤት ስራላቸው ርካሽ ነው የገጠር ቤት የሚሰራው ሌላውን ደግሞ ለልጆች የሆነ ነገር አድርግላቸው የቀረውን ግን አንዷን ብር ሁለት አድርግልኝ እኔ እዚህ ሀገር መስራት አልችልም በቃ ወደ ሀገሬ መግባት አለብኝ አልኩት። እሱም ይሻለኝ በቃ እኔ መስራት አንድ አመት መጣ በቃ አንድ አመቱ ሲመጣ እኔ በቃ አልችልም ብዬ ስራ ቆንኩኝ። በቃ ከዚህ በላይ ሞት ነው የቀረኝ በቃ ልሙት አልኳትኝ። አምጭ ብሬ ነው ገዝቼሽ ነው ያመጣሁትኝ ይህን ያህል ዲናር አምጭ አለችኝ። እንዴ እኔ ታመጣለሁ ይህ ቢኖረኝ ከአንቺ ጋር ምን ላደርግ መጣሁ ስለሌለኝ እኮ ነው የመጣሁኝ አልኳትኝ። እሸጥሻለሁ አለችኝ። እሸጥሻለሁ እንጂ ወደ ሀገርሽ አላሳፍርሽም ብትሞች አለችኝ። ወይ አምጭ ብሬን ካለዛ ደግሞ እሸጥሻለሁ ሽጭኝ በቃ ቤት ቀለል ያለ ቤተሰብ ያለው ሽጭኝ ፎቅ የሌለበት አልኳትኝ። እኔ አሁን ትልቁ ችግር ፎቅ መውጣቱ ነው ስለዚህ መውረዱ ነው በቃ ቀለል ያለ ቤት ካገኘ ሽጭኝ አልኳት። እሺ ብላ ሳውዲ አረቢያ ሸጠች። ሳውዲ አረቢያ ሲሸጥ ሴትዮዋን አናገርኳት። እኔ ፎቅ አልችልም ፎቅ የለውም ስላት የለኝም አለችኝ። ምንም ቤተሰብ የለኝም ሶስት ነን ምናምን ብላ ነው የሄድኩትኝ። ሲሄድ 11 ቤተሰብ ነው ያላት። ጭራሽ ልብስ ታጥቦ ማለቂ የለውም የሳውዲ አረቢያ ራሱ ማለት ነው። በቃ ቤት አጽድተህ በቃ ማለቂ በቃ በጣም እንደውም የሚያስጠላ ቤት ማለት ነው። ይሁን ብዬ እየሰራው ምናምን እያለ ሶስተኛው ቀን ምናምን ፎቅም እየወጣሽ አጽጃለችኝ። እንዴ ፎቅ የለም ብለሽኝ እኮ ነው ፎቅ እግሬን ስለሚያመኝ እኮ ነው ስላት ገዝቼሽ ነው ግዴታሽ ነው አለችኝ። እሺ አልኩኝ። እንደዛ እንደዚህ ቢብዬ አሁን መዚህ እንደትን ምን እላለሁ በቃ ትንሽ ጊዜ ልስራ ብዬ አሰብኩኝና መስራት ጀመርኩኝ። አሁንም እግሬ ያው ነው የሆነብኝ በቃ የእግሬ ነገር አልቻልኩኝ። እንዲሁ ስላት እንዲሁ ስላት በቃ እምቢ አለችኝ። አሁንም እኔ አልቻልኩም እግሬን በቃ አሳፍሪኝ አልኳትኝ። ገዝቼ ነው ከኮይት ያመጣሁሽ እኮ አለችኝ። አውቃለሁ ከዚያም በዚህ ምክንያት ነው የሸጠችኝ። አሁንም አልቻልኩኝ በቃ ከኤጀንሲው ተቀበይና እኔ ሀገሬ ላይ ሰርቼ እከፍላለሁ በቃ አልኳትኝ። ኧረ ልትሰማኝ ሁሉ አልቻለችም። ልትመታኝ ሁሉ ፈለገች። እንደውም መታችኝ። አንድ ቀን መጥረጊያ እስኪሰበር ነው የመታ። አራት መጥረጊያ ጨርሰውብኛል። ልጁን ምታት በቃ መስራት አፈልግም ምታት ብላ አስመታችኝ። እኔ መስራት አለመፈለግ አይደለም እግሬን አይናችሁ እያየ ነው እኮ እኔ እግሬ ነው ችግሬ ምናምን አልኳትኝ። ምታት ብላ አራት መጥረጊያ አስጨረሰችብኝ። ከዛ በኋላ መስራት ጀመርኩኝ። እያለቀስኩ ራሱ አራት መጥረጊያ ጨርሶብኝ ስራዬን ነው የቀጠልኩትኝ። ምክንያቱም ምንም አማራጭ የለህም። ከዚያ አንድ ስራም እየሰራሁ እያለ አሁን ግሬ ነገር አልቻልኩም። ወጣሁኝና ጠፋሁኝ። ወጥቼ የጠፋሁት ወደ ሀገሬ ልመጣ ነው በቃ ወደ ሀገሬ ሊያሳፍረኝ ፖሊስ እፈልጋለሁ። ፖሊስ እፈልግ የሆነ ሰውዬ ከቤት ሲወጣ ያገኘኛል። ምንድነሽ ምናምን ሻንጣ እንደዚህ አንጠልጥያለሁ ምንድነው ምናምን ነገር ሲል እኔ እንደዚህ እንደዚህ ሰራ ነበርና ሴትዮዋ በጣም አስቸገረች። ይኸውልህ እግሬ እንደዚህ ታምሜያለሁና ፖሊስ ነው የምፈልገው ወደ ሀገሬ መግባት እፈልጋለሁ አልኩትኝ። መስራት ትፈልጊያለሽ? አዎ መስራት ነበር የምፈልገው ግን እግሬ እንደዚህ ነው ፎቅ አልችልም በቃ ምናምን ስለ እኔ ፎቅ የለንም ነይ እኛ ቤት ስሪ አለኝ። ባለቤት ጥሩ ሰው ናት ስለ አዎ አለኝ። ከዚያ ገባሁኝ። አስገብት እውነትም ቤተሰብ የለውም ሶስት ቤተሰቦች ናቸው። በቃ ሚስቱ ላይ ጉልበቷ ላይ ነው ወደቅኩት። በቃ እኔ በጣም ችግረኛ ነኝ። ሁለት ልጆች አሉ። ልጆችን እናቴ ጋር ገጠር ጥዬ ነው የመጣሁትኝ እና በቃ ይሄ ትራፕ ምናምን ይላሉ። ትራፕ ማለት በእነሱ አፈር ነው። አፈር ነው ያ ልጆችን ትቼበት የመጣሁት አፈር ላይ ነው ልጆችን ትቻቸው የመጣሁትኝ እና ለልጆች ብዬ ነው መስራት የምፈልገው። ብቻ እሰራለሁ ስራዬን በወር ደሞዜን ስጪ ስላተሻለች በቃ ሽስት ላይ ተደሰትኩ። በቃ የመስራት ተስፋ ኑሮኝ ፎቅም የለውም ሰላም እየሰራሁኝ ነው። እሷ ደግሞ ምን ታስቸግረኛለች? ቀን ተኝታ ትውላለች፣ ሌሊት ነው ስራ የምትሰራው። ለሊት ነው በቃ ይህን አውርጁ ይህንን በቅምል በቃ የማይታጠብ ነገር የለም ለሊት። እኔ ደግሞ እንዴት እንቅልፍ እንዴት ልቻል? በቃ አፊቷ ላይ ራሱ ወድቅ ያውቃለሁ። በቃ በእንቅልፍ ምክንያት ራሴን አዙሮኝ ማለት ነው።
እሷ ቀንተኛታ ነው የምትውለው፣ ለሊት ደግሞ ስታሰራት አድራለች። ጧት ገብታ 11 ሰዓት ትተኛለች። አንተ ጧት ላይ ስራህን ነው የምትቀጥለው። ልጆች ትምህርት ቤት ይሄዳሉ። ልጆች ትምህርት ቤት በቀልብስ ትበታተነት ሰበስባለው። ያን ሁሉ ሳረክ ቀንም ሳልተኛ ነው የምውለው። ማታም ደግሞ እሷ ትነሳልኛለች። አንድ ቀን በጣም ራሴን አሞኝ ነው ያልኩት። በቃ ስጨናነቅ ነው ያልኩት። በቃ አገሬ ልግባና ወንዱ ልጅ ቢያንስ ነፍስ አውቋል። እሱና እኔ ቀን ስራ እንሰራለን፣ ሴቷን እናስተምራታለን ብያሰብኩኝ በቃ ወደ ሀገሬ ልግባ ምናምን ብዬ ወስኜ በቃ ራሴን አሞኝ ነው ያልኩት። ልክ 8 ሰዓት ተነሳችና ይህን ብፌውን እቃውን እንዳላውርጅና አጥበሽ መልሰሽ ቦታው ስጭው አለች። እኔ አሁን በጣም ራሴን አሞኛል እና ነገ ጠዋት አንቺ ስተኝ እኔ እሰራዋለሁ፣ በቃ የምትፈልግን ብቻ ዝዥኝና ተኝ እኔ እሰራዋለሁ ስላት አሁን ካልሰራሽው አለች። እኔ አሁን አልሰራም ራሴን አሞኛል አልኩ። ወንበር ጎተተችልኝ አመጣችልኝና ቁሚ አለችኝ። እና ወንበሩ ላይ ልክ ከመቆም ወዲያው ነው ፊቷ ላይ ፊት ያልኩት እግሯ ላይ። ከዛ አልሰማሽም ነው ያለችው። ተነሽና ስሪ አለች። አልሰራም አልኳት። እንደውም እኮ ጠፍቼ ነው እንጂ የመጣሁት ገዝተሽ እንኳ አላመጣሽኝም። ሌሎቹም ያንገራግሩ ገዝቼሽ ነው እያሉኝ ነው። አንቺ ጋር ግን ጠፍቼ ነው የመጣሁት። በቃ አልሰራም አልኳት። አልሰራም አልኩኝና መኝታ ቤት ያለ መኝታ ቤት ጋ ሽንት ቤትና ፍራሽ ነው ያለው። ገባሁኝና ዘግቼ በቃ አልሰራም አልኳት። ስራ ቆምኩኝ። ከዛ 3 ቀን ማለት ነው 3 ቀን ዘግቼው ቁጭ አልኩኝ። ነይ ውጪ ብዬ ጠጭ ስሪ አልሰራም፣ እኔ አንገቴን ቁረጭኝ አልሰራም አልኳትኝ። ባሏ የለም ነበር። በ3ኛው ቀን መጣና ይኸው ጠግቦ አልሰራም ብላለችን ከቢላዋ እጇን ቁረጣት አለችው። አልቆርጣትም፣ እኔ ቀጠርኳት እንጂ አልወለድኳትም፣ አልቆርጥም አላት። ከዚያ ለምን አሰሪ ማለ፣ እኔ አልችልም፣ ወደ ሀገሬ ብቻ መግባት ነው የምፈልገው። ከዚህ በላይ ህይወት ሀገሬ ላይ የለኝም፣ በቃ አልሰራም አልኩትኝ። ከዛ ሰሪም ልክ እሱ ወጣ ሲል እሷ ገባችና ልብሴን በሙሉ ወሰደች። አንድ ነገር የተወችልኝ ነገር ከለበስኩት ልብስና ከሽንት ቤትና ከፍራሽ በስተቀር ማለት ነው ሙሉ ቀይን ወስዳ ደበቀች እና በቁልፉን አምጭ ብላ በውጭ ቆለፈችብኝ። ከዛ ከምሽቱ ማክሰኞ ሌሊት ነው ከምሽቱ 2 ሰዓት ማክሰኞ ሌሊት ራቴን የበላው ሳምንት የመጣ ውሃ የሽንት ቤት ውሃ ለሱን እጠጣለሁ። በጣም ሲብስብኝ እሱን ውሃ እጠጣለሁ። ካልባሰብኝ አልጠጣም፣ ጠጭ ጠጭም አይለኝም። ከዚያ በጣም አለቅሳለሁ። በጣም ነው የማለቅሰው። በቃ ክፈቱልኝ፣ አሳፍሩኝ፣ በቃ ወደ ሀገሬ ልሄድ እያልኩ ጮኋለሁ። ስጮህ ማንም ይሰማኝ የለም። እንደውም እሰይ ነው የምትለው። ከዛ አንድ ቀን አስወጫት አለቻት። እናቷ ታማ መጣ ነበር እና አስወጫት ትውጣ፣ ይች ልጅ አሳፍሯት ስትላት ትሙትና በፌስታል አድርገን ቆሻሻ ገንዳ ውስጥ ጨምራታለን አለቻት። አሁንም ዝም አለች። አሁንም እጮኋለሁ እጮኋለሁ እና ሽንት ቤቱ ነው ከፍራሹ ቀጥሎ ሽንት ቤት ነው ያለው። በቃ ሰውነት የመጨረሻ አልቆ እየተንቀጠቀጠ እንደወለደ እንዳራስ ማለት ነው። እዚያ ሽንት ቤት ላይ ራሱ መቀመጥ አልችልም። በቃ ሰውነት አልቋል። በቃ ይህ እውነት በቃ ይንቀጠቀጣል ሰውነት። ከዛ ከምሽቱ 8 ሰዓት ሮቡን ማለት ነው ሴትዮዋ አለቀሰች። በጣም ትወደኝ ነበር እናቷ እና እግሯን አሻታለሁ ምናምን በቃ እንከባከባት እና በጣም ትወደኛለች። ይቺ ልጅ ልጅ አለኝ ብላለች፣ ቤተሰብ አለኝ ብላለች እና እንዴት እዚህ ውስጥ ትሞታለች? እኔ አለህ እንዲያድነኝ እየለመንኩ ብላ ጮኸች። አሁንም ስትጮህ በቃ ትሞትና በቆሻሻ ፌስታል አድርጌ ጥላታለሁ ነው ያለችው። ስትል አሁንም አለቅሳለሁ። እኔ በጣም ነው የምጮህ እዛ ውስጥ ሁኜ፣ ግን የሚሰማኝ ማንም ሰማሁሽም የሚለኝ የለም። ከዛ ከምሽቱ 8 ሰዓት ላይ ተስፋነሽ በቃ ተነሽ፣ ሜሪ ነው የሚሉ ሜሪ ተነሽ፣ ይዘንሽ ልንሄድ ነው ልናሳፍርሽ ነው አለቻት። ለሴትዮዋ ልናሳፍራት ነው በቃ አለቻት። እሺ አልኩና በቃ ወጣሁኝ። አስወጣችኝ። እንደውም እኔ እዛ ውስጥ ሁኜ ምን አልኳት፣ ምክንያቱም ሰውነቴ እያለቀ ነው ልሞት እንደሆነ አውቅ ያለው ራሴ፣ የልጆችን ፎቶ ብቻ ስጭኝና አይችል ልሙት አልኳትኝ። አልሰጥሽም አለች። እንኳን ልጆችሽ ገና አንቺ ልትሞች ነው አለች። አንቺ እዚህ ልትሞች ነው? አንቺ ለልጆች ታስቢያለሽ እንዴ? እናትሽ ጋ ናቸው። አንቺ እዚህ ልትሞች ነው አለች። ልሙት ብቻ ፎቶቸውን ስጭኝ አይችል ልሙት። አልሰጠችኝ። ከዛ በመኪና ውስጥ አስገቡኝና ከሌሊቱ 8 ሰዓት ተኩል ነው ሄድን። እኔ ያሰብኩት በቃ ወደ ሀገሬ ሊያሳፍሩኝ ነው ብዬ ነው። እና ብሬ እኮ የሶስት ወር ደሞዜን አልሰጣችሁኝ ምናምን ነገር አልኳት። ስላት ሳቀችብኝ። እሺ አንቺ እግዚአብሔርን አትፈሪም አይደል? እሺ ምናምን ነገር ብያት ሄድኩኝ። ምን አገባኝ፣ ዞሮ ዞሮ ሊያሳፍሩኝ ነው በዚያ ብር ብዬ ስላሰብኩ ማለት ነው። ወስደው ግን የጣሉኝ ሆስፒታል ነው። የሆስፒታል ጀርባ ላይ ነው ወስደው የጣሉ። ለካ ያወረደችኝ ያወረዱኝ ማለት ነው። ባልና ሚስቱ ናቸው አብረው የወሰዱኝ። ከዚያ ወርደውን በቃ መኪናውን ለጉዳ ዙሮ ነው የሮጠው። ያኔ ታርጋ ቁጥሩ ዝም ብዬ ታርጋ ቁጥሩ ብቻ ያዝኩኝ መኪናው። 3 ወር እነሱ ቤት ስቀመጥ መኪናው የቱ ጋር እንደሆነ አይቼም አላውቅም። የዛን ቀን ግን ሲያዞር መኪናውን ታርጋ ቁጥሩን ያዝኩት ታርጋ ቁጥሩን ያዝኩኝና ከዛ ሄዱ። በቃ ቁጭ ነው ያልኩትኝ እዛ ላይ ቁጭ ብዬ
እስኪ ልንቀሳቀስ ሁነት ይላፍታተው ምናምን ነገር ብዬ ስንቀሳቀስ ሁነም ብርሃን ነገር አየሁ። ሳይ ፖሊሶች አዩኝ መጡና ምንድነሽ ምን ያረክሽ ነው እዚህ ስራሉኝ። አይ እንደዚህ ሰው አምጥቶ ጥሎኝ ነው። ምን አይነት ሰው ስልኝ እንደዚህ መሰራባቸው ነበር አምጥተው ጣሉኝ። ከዛ ካሜራ ነበረውና ካሜራው ሲታይ የለም ካሜራው፣ ምክንያቱም ሰው ይዋቃል በጀርባ ነው ይጣለኝ። በጣም በቃዘኑና አሁን ምን ይሻልሻል ሲሉኝ እኔ ከፊሌ የመጀመሪያ የጠፋሁበት ቢሰው የስልክ አለኝ አልኳቸውና ደወሉለት። ወደው ነው የመጣው። ወደው መጡ። በቃ ተፋብኝ እንዴት ትጠፊያለሽ ምናምን አለ። እና መስራት ሳልችል እንዴት ላድርግ ስለ ለምን ለኔ አትነግረኝም አለ። እኔ ላንተ መንገር አልችልም በቃ አልነገርኩህም። እሷ ጋር መስማማት ያልቻልኩትን አንተ ምንም ልታረገኝ አልችልም ምናምን ነገር አልኩት። እኔ እኮ ስጠፊብኝ ፓስፖርትሽን ወስጄ ለፖሊስ ጣቢያ ሰጥቼ ፖሊሶች ጥለውታል። ስለዚህ ምንድን ነው አንቺ የምትሆኙ አለኝ። እኔ አላቅም ምንም ውፍኝ ብቻ ሀገሬ መግባት ነው የምፈልገው አልኩትኝ። ከዚያ እሱ ያ ሰውዬ ወስዶ በቃ እስር ቤት ነው ያስገባኝ። ምክንያቱም መውሰድ አይችልም ፓስፖርት ምንም የለውም። እስር ቤት ከማስገባቱ በፊት በቃ እኒህ ሰዎች እንዴት አንድ ሳምንት በር ዘግተውብሽ እንዲህ እስክትሞች ሬሳ እስክትኮኝ ድረስ እንዴት ዝም ብለሽ ትቀመጫለሽ? አልቆልፈውብኝ ነው አልኩት። በጣም ተናደደ። እንዴት እንደዚህ አይነት ነገር ይሰራል ብሎ ሰውየው ራሱ በጣም ተናደደ። ብርሽስ ደሞዝሽ ምናምን አልሰጡኝም አልኩት። አልሰጡሽም አለኝ። አዎ በቃ በጠተነ የራስሽ ጉዳይ በቃ የራስሽ እንትን ነው እንደዚህ ያደረግሽው ምናምን ነገር አለኝ። በአጋጣሚ እዛ እስር ቤት ሁኜ ሰውየው ታስሮ መጣ። ከዛ እኔ በራሴ ጉዳይ ታስሮ የመጣ ነው የመሰለኝ፣ ለካ በራሴ ጉዳይ አይደለም። ከዛ ቤቱን ታውቂዋለሽ እንሂድ ሲሉኝ ሲሄድ ቤቱን አላውቀውም። ፖሊሶችን መልሰው ያመጡኛል እዛ እስር ቤት። የሆነ ቀን ላይ ታውቂዋለሽ ቤቱን በወስድሽ አለኝ። እሺ እንሂድ እንፈልገው ስለው ስንሄድ መኪናው በር ላይ ቆመዋል እና ታርጋ ቁጥሩን ይዞ ሰጥቼው ስለነበረ ሲያየው መኪናዋል በር አንኳኳና አስከፈተና ሜሪ የምትባል ሰራተኛ ታውቃለች ሲባል እኛ በፍጹም አናውቅም አሉ። መኪና ውስጥ አስቀምጦ ነው የወረደው። እሺ ነይ ውረጅ ሜሪ አለኝ እና ወረድኩኝ። ና ይች ልጅ አታውቋትም አናውቃትም አሉ። አንቺ አታውቂያቸውም ሲለኝ ሶስት ወር ሰርቻለሁ እነሱ ጋር ናቸው። ከዚያ በኋላ ሆስፒታል ወስዶ ይጣሉኝ እነሱ ናቸው አሉ። ከዛ በቃ በስምምነት እናድርገው የሰራችበትን እንሰጣታለን ምናምን ነገር ተባባሉ። ሁለቱ ተስማሙና የሰራሁበትን ሰጡኝ። ከዛ ምንድን ነው አሁን የምትፈልገው አለ ሰውዬው። እኔ ወደ ሀገሬ መግባት ብቻ ነው የምፈልገው፣ ሌላ ምንም የምፈልገው ነገር የለም። ስለዚህ ወደ ሀገርሽ የምትገቢው በራስሽ ብር ነው አለኝ። ይሁን አልኩት። ከዚህ ባስ ምንም አይመጣብኝም፣ በቃ ይሁን አልኩት። የራሴ ብሮች ተሰባስበው ሪያድ ምናምን ፓስፖርት ተሰርቶልኝ፣ የይለፍ ፓስፖርት ተሰርቶልኝ ወደ ሀገሬ ተመለስኩ ማለት ነው። ከዛ ከልጆች ጋር ቀጥታ ነው የተገናኘሽ ወይስ ወደ ክፍለ ሀገር ነው የሄድሽ? ቀጥታ ሄድኩኝ ማለት እዛ ሁኝም ራሱ ያሰብኩትኝ ልጆችን አምጥቼ በቃ አስፋልት ላይ ሁኜ ራሱ ለምኝ ላሳድጋቸው ብዬ ወሰንኩት ማለት ነው። እና ሄድኩኝ በቃ ልጆችን ማምጣት አለብኝ ምናምን ብዬ ሄድኩኝ። ሲሄድ አጋጣሚ መንገድ ላይ ጥሩ ነገር አልነበረም፣ የሆነ ባህር ዳር ላይ ምናምን ረብሻ ምናምን ስለነበረ እናቴም አባቴም በዚህ ሰዓት ልጆች እንዴት እንሰጥሻለን እስካሁን ይዘናቸዋል፣ ስለዚህ ትንሽ ቀን ጊዜው ይረጋጋና ጊዜው ሲረጋጋ ትወስጃቸዋለች ምናምን አሉኝና ትቻቸው ከሶስት ወር አብሬያቸው ተቀመጥኩ። ሶስት ወር ማለት ነው። ከሶስት ወር በኋላ ትቻቸው መጣሁኝና ከዚህ የተሻለ ነገር በቃ ማገኝ ነገር መስሎኝ በቃ ታገልኩኝ። የዚህ እንትን ቡና ምናምን ጀመርኩኝ፣ ካፌ ነገር ተከራይቼ መስራት ጀመርኩኝ። ምንም ብሰራ ውጤታም አይደለሁም። በቃ ሰርቼ ጠግቤ ባደርኩ ቀን ልጆችን አምጥቼ በቃ እንደዚህ ይችን ተካፍለን ብንበላ ስላለሁ፣ ጾሜን ባደርኩ ቀን ደግሞ ሽኔስ ቻልኩት ልጆችን አምጥቼ ደግሞ ምንድን ነው ማረጋቸው? ብሩ ከዚህ በፊት ኋራት ይሆናል ወይ ብሎኛል። ዛሬ እንደውም አድጓል፣ ዱላ ሁሉ ሊመታኝ ይችላል። በቃ ዛሬ የከፋ ላይ ነው ያለው። በቃ ያ ነገር ሁሌ ነው በቃ ጭንቀቴ ማለት ነው። ምንድን ነው ማረጋቸው? እና እዛ ሀገር በቃ ያን የሆንኩትን ሁሉ ስቃይ በስልክ ቀድቼው ነበር እና አባታቸው ጋር ደውዬለት ካላገኘሁ አልኩት፣ በግድ ማለት ነው ካላገኘሁ ስለው አገኘኝና አሰማሁት። በቃ እዚህ ሀገር የሆንኩትን በቃ እዚህ ሀገርም እንደዚህ ነው የሆንኩት እዚህ እና ልጆችን እርዳቸው በቃ የሚማሩበትና በቃ የቤት ኪራይ የሚሆን ነገር አግዘኝ፣ እኔ ምሰራለሁ አልቀመጥም፣ በቃ የቻልኩትን አግዝሃለሁ ስለው በቃ ችግር የለም 15,000 ብር ሰጥሻለሁ በቃ ትሰሪያለሽ በዚያ ታስተዳድሪያለሽ ሲለኝ፣ እንዴ በጣም እሱማ በቃ በጣም ከሚገባው በላይ ነው የምሰራበት አልኩት። እሺ አለ። ድምፁ ነው ያጠፋው። የሆነ ጊዜ ላይ እንደውም ደውሎ ልኝ ለሰራተኛ የምከፍለው ብር አጣሁኝ ና 5,000 ብር አበድርኛል። ደስ ነው ያለኝ ና 5,000 ብር ሰጠሁትኝ። ምክንያቱም ነገ ከፍ ያለ ብር ሊሰጠኝ ነው ብዬ ነው ያሰብኩትኝ። ያን 5,000 ብር ሰጠሁትና ከ15 ቀን ምናምን በኋላ ለጓደኛው ነው የመለሰልኝ። ሊሰጠኝ ያስበው እንግዲህ ከኔ ብር ጋር 20,000 ብር በለው ሊሰጠኝ የታስበው ማለት ነው። ግን የራሴን ብር መለሰልኝ። ከዛ ስደውልለት አይኔ ወደ ውጭ ለወጣ ነው ነው ወጥቻለሁኝ እኔ ስለ ልጆች አያገባኝም ምናምን ነገር አለኝ። ነው እሺ
ከዛ ስልኩ ሲሞክረው ማይሰራም በቀዘጋዘጋ የሆነ ጊዜ ላይ ሲሞክረው ሰራና የሆነ ክፍለ ሀገር ነኝ ያለ እንዴ ውጭ ነበር ሆላልከም ስለው አያል ተስማማኝ መጥቻለሁ ስለዚህ አንተ አንድ እንጀራ ብትበላ ለምን ሩብ ለነሱ አታካፍላቸው እኔ እንደሆንኩኝ በትምርት የታገዘ ነገር የለኝም ምሰራው ስራ የለኝም እነዚህ ልጆች አምጥቼ እንዴት አረጋላ አኑራቸው ምናምን ነገር ስለ አምጭና እዚያ ለሽማግሌው ስጫቸው አለ ለሱ አባት ማለት ነው ከጭቃ አውጥቼ እንዴት ነው ወደ ጭቃ መወስዳቸው እነዚህ ልጆች ተወለዱት አዲስ አበባ ነው ስለዚህ ለምን አዲስ አበባ ያድጉ እኔ ይጃቸው ላሳድጋቸው አንተ ብቻ ያለህን ወርውርላቸው ስለ ለራሴ መኖር አቅቶኛል እኔ ምንም ነገር አረዳም ወልኝ እሺ ብዬ ተቀመጥኩኝ ማለት ነው ከዛ ነው ይህን ፕሮግራም የተለያዩ ሰዎች ሲያቀርቡ ስሰማ እኔስ ተስፋ ይኖረኝ ሞይ ለልጆች ብዬ ያሰብኩት ማለት ነው በቃ እንደዚህ አይነት ነገር እኔስ ለምን ተናለልም ኤጀንሲዎች ምናምን ሄጂ ነበር እንደዚህ አናገርኳቸው ልጆች እንደዚህ ናቸው ምናምን ስለነ እንዲ በጀት የለንም እንዴ የለንም ይሉኛል ከዛ በቃ ተቀመጥኩ እንዲ ቦታ ሄጂ ሲሉኝ እኔ በቃ ተቸግር ያለው ግን አልቅሶ መናገር የሆነ ያጡ ነገር መስሎ መናገር በቃ አልችልበት በቃ ይሄ ነው ራሱ ትልቁ ችግሬ ማለት ነው በቃ ለሰው ማውራት ራሱ አልፈልግም አላወራም እንዲ ባሌ ጥሎኝ ጠፍቶ እንዲ ልጆች አላወራም ሁለት ልጆች አሉ ብቻ ብዬ ነው ማወራው የት ናቸው ክፍለ ሀገር ናቸው ለምን ወሰድሻቸው ሲሉኝ አይ ዝም ብዬ ነው ምናምን ነው ምልጅ ታሪኬን ራሱ አላወራም ምክንያቱም በቃ ሰው ይሰድበኛል እንጂ ምንም መፍትሄ ፈጠረልኝ ሰው የለም አሁን የሚያውቁ ሰዎች ብዙ ሰዎች አሉ አንድ ቀን እንኳ ዳቦ ይገዛላቸው ሰው የለም አንድ ቀን የሆነ ነገር ያረጋላቸው ሰው የለም በዛ ምክንያት ዝምታ ነው በቃ የመረጥኩት ማለት ነው ለዛም ነው አሁን ይህ ስልክ ሲነሳልኝ በቃ ፈራው ምናምን ያልኩ ማን ነው ሰሚ ያገኛለሁ ወይ ማለት እንደኔ በቃ የሚቆረቆር ሰው አገኛለሁ ወይ የሚለው ነገር በጣም ነበር በቃ የሚያሳስበኝ ማለት ነው መልካም እሺ ወደኋላ ደግሞ ልመልስሽ እስቲ የተስፋነሽና መጀመሪያ አካባቢ ግንኙነት ሲፈጥሩ ከልጆች አባት ጋር ማለት ነው ጥሩ የሚባል ፍቅር እንዳለም ነግረሽናል ጥሩ ነበራችሁ አንቺም ደግሞ ለሱ ያለሽ ፍቅር ካክስተሽ ጋር እስከመጣላተም አድርሶሻልና ከዛ በኋላ ነው ወደ አብራቹ መኖር ስትጀምሩ ነው ወደ ጸባይ ለውጥ የመጣውና የዚህ የጸባይ ለውጡ መንስኤ እና ምክንያቱ ምንድነው ይመስልሽ አንቺስቲ ቢገርቁ ማለት ነው ለራሴ ራስዎ አላቅም አሁን ደሞዝ እስኪደርስ ድረስ ማለት ነው በቃ አሁን ደሞዝ ሲመጣ ቴሌቪዥን እንገዛለን የሆነ ነገር ይለኝና ተስፋ ይሰጠኛል ተስፋ አድርጌ ስጠብቀው ልክ ደሞዝ የተቀበለ ቀን ማለት ነው ጥላሸት መስሎ ነው የሚገባው ቤት ሲገባ ማለት ነው ምክንያቱም እንደሆነ ሁሉ ራስዎን ያላቅም ከዛ ምን ሆነሃል ስለው ማነካሽ ይለኛል እንዴ መንካት አይደለም ማኩረፍ ራስ እኮ መንካት ነው ምን ሆነህ ነው አንቺን የነካሽ ነገር የለም ለምን አትነግረኝ ሞልቶ አይፈስም ነው በቃ የሱ ቃላት ሞልቶ አይፈስም በቃ እኔ እችላለሁ ነው ሞልቶ አይፈስም ነው የሚለው እንጂ ሌላ በቃ ለነግርህ አልችልም በቃ የሆነ ጥሩ ነገር እንኳን ብናገር በቃ በስጫጫል ዲም ምን ሆነህ የምትበሳጨው እዚህ ጋር አልኩ እንደዚህ እንደዚህ ነው ምናምን ነገር እላለሁ ሊረዳ ራስ አይፈልግም ስለዚህ አንቺ ማጣቂው በቃ እኔ በቃ ምክንያቱም ምን እንደሆነም ራስ ማውቃችሁ በቃ አይናገርም ሲጀመር በቃ መናገር አይፈልግም እሺ ስለ ልጆችሽ ደሞ ናውራስቲ አሁን ከልጆችሽ ጋር ያለሽ ግንኙነትስ ምን ይመስላል ከልጆች ጋር እንዳልኩ ነው በቃ ከለለ የለህም ነው በቃ ምንም ማረግላችሁ ነገርም የለም ምንም በቃ እንደምነግርህ ነው ከዚህ የተሻለ ነገር የለም ወንዱ ልጅ ማለት እዛ ጋር መኖር አይፈልግም በጣም ይጣላል እነሱ ጋር በጣም ከሚገባው በላይ ማለት ነው እኔ ሴቷንና ወንዱ ልጆቼ ወስጄ ያገር ቤት ለእናቴ ስሰጣት ማለት ነው አባቴ ሴቷን ልጅ ወስደሽ አለ ለሱ ቤተሰብ ስጪ ነው ያለኝ እኛ ቤት ወተት የለም ሴቷ እንግዲህ ያመት ካስሮ ልጅ ሆና ነው የወሰድኳት ማለት ነው እኛ ቤት ወተት የለም ወስደሽ ለነሱ ስጫቸው እነሱ ጋር ወተት ካለ ልጅ ትሞትብሻለች አለኝ ከዛ ሲለኝ እኔ መለየት አልፈልግም ሁለቱንም ከፈለጋችኋቸው ሁለቱም ናቸው እዚህ ውስጥ ማስቀመጣቸው እኔ ደግሞ ያመጣሁበት ምክንያቴ ነገዛ ውጭ ሀገር ሂጅ ሞት እንኳን በሞት የኔን ቤተሰቦች ልጆች አያገኙም ብዬ ነው ያመጣኋቸውና በቃ ይሄ እናንተ ፍላጎት ነው አልኳቸው ሰላም እናቴ በፍጹም ይዣት ለምናለው አለች ከአደገችም ትደግ ከሞተችም ትሞት ይዛታለሁ አለች እውነትም በቃ ልጅቷ ማደገች ማለት ነው እና በቃ በጣም ይከብዳል እድሜያቸው ምን ያህል ነው ለት እድሜያቸው አሁን ወንዱ 16 ነው ሴቷ 10 ናት ማለት ነው 10 አመት ሞልቷታል እሱ አዎ ሞልቷታል አንድ ላይ ነው የሚኖሩት ወንድማማች በቃ መለየት በቃ የኔ አሁን ትልቁ በቃ ህይወቴ በቃ መለየት አልፈልግም ከአባቴ ጋርም ከእናቴ አሁን አባቴ ደግሞ ሴቷን ይፈልጋታል ማለት ነው በቃ ሴቷን አሁን አልሰጥሽም ወንዱን ውሰጂ ወንዱ የረበሸን ነው የሚባለው ያ ነገር በፊት ግን ወንዱ ነው የሚፈልጉት ሴቷ እንደዚህ ነው ያለኝ አባቴ ራስ ማለት ነው አሁን ግን አባቴ ሴቷ መልቀቅ አይፈልግም
ወንዱ ግን ለአንድ ቀን እንኳን እንዲያድር ፍቃዳቸው አይደለም። ሲጀመር አይታዘዛቸው ሲቀጥል በቃ አይግባቡ። ከድሮ ነበር የሚግባቡት አሁን ላይ አይግባቡ። ምክንያቱም እሱ ብዙ ነገር እያወቀ ነው የመጣው። መጥፎውንም ጥሩውንም ነገር እያወቀ ነው። የሆነ ጊዜ ላይ ለምን እንደሆነ የምትጣለው ምናምን ነገር ስለው ድንጋይ ሳይቀር ነው የሚያስፈነቅሉኝ ነው ያለኝ። በዚህ ምክንያት ነው የምትጣላችሁ ነው ያለኝ። በአካል መች ነው ያገኘሻቸው? አንድ አመት ዛሬ አመት እዛ ነበርኩ። አግኝተሻቸው ነበረ? ዛሬ አመት እዛ አንድ ሶስት ወቆች ነው የመጣሁት። መልካም። እንግዲህ ያው ጉንፋንም እያስቸገረኝ ስለሆነ ትንሽ ረፍት እናድርግና ተመልሰን የመመጣ ይሆናል። እንግዲህ አድማጮቻችን፣ ልብ የሚነካ ታሪኳን እያጫወተችን ያለችው የዛሬው ባለታሪካችን ተስፋነሽ ነች። አሁን ስላለሽበት ሁኔታዎች እናውራ። አሁን አንቺ በምን አይነት ሁኔታ ውስጥ ነው ያለሽው? አሁን ያለሁት እኔ ማለት ነው ከውጭ እንደመጣሁ አክስቴ ጋር ነበር ያረፍኩት ማለት ነው። ከአክስቴ ጋር እስከ መቼ እኖራለሁ የሚለው ነገርም እኔ ያሳስበኛል። ምክንያቱም ነገሮች ሁሉ የተበላሸብኝ ሰው ነኝ። ምንም የተስተካከለ ነገር የለኝም። ያንንም የተበላሸ ነገር ይዘህ ከሰው ጋር ተደርበህ መኖር አያስማማህም እና ከዛ ላለመኖር ብዬ የሆነ እንጨት ቤት ምናምን ያለው ልጅ ነበረ፣ መጋዘን ያለው ማለት ነው። እዛ ነበር ማድረው ማለት ነው፣ ከቤተሰብም ጋር ለመውጣት ብዬ ማለት ነው። ከዛም የሆነች ሴትዮ ነበረች፣ እንዴት ሴት ልጅ ሆነሽ እንዴት እዚህ መጋዘን ውስጥ ታድሪያለሽ? ስንት ነገር አለ፣ ሌሊት መሞት አለ፣ መኖር አለ አለችኝ። እና የሆነ ሳይት ነገር አለ፣ በቃ እንትን ብቻ ነው፣ ግንብ ብቻ ነው የተሰራው። እና እሱን እስከማስለስነው ድረስ እሱ እዚህ ውስጥ ኖሪ፣ በቃ የሆነ ሸራ ነገር ሸፋፍነሽው አለችኝ። እና አሁን እኔ እዚያ ውስጥ ነው እየኖርኩ ያለሁት። ስራስ እንዴት ነው? ስራ የሆነ እዚያው ፊት ለፊት ደግሞ የሆነ ቡና ነገር ነው በቃ የምሰራው። እንደምታየው ሁሉም ነገር ዘንድሮ ቀዝቃዛ ነው። ገበያም የለም ምንም የለም። ሳጋ ይሰራለሁ፣ ሳጣም በቃ እንዲህ ነው የምኖረው ማለት ነው። አሁን ትልቁ ችግሬ እንዳልኩ ያው የልጆች ጉዳይ ነው። ዛሬም ማታ አንድ ለራሴ ነው የጠቅላላ ሰው ቤት ገብቼ መስራት ምናምን በቃ እንትን እላለሁ። ግን እስከ መቼ ነው ሰው ቤት ስምሰራው ብዬ አስባለሁ። እስከ መቼ ነው የኔ ህይወትስ እንደዚህ የሚቀጥለው ብዬ አስባለሁ። አሁን ልጆቹ እንዳልኩ እዛ ናቸው። ወንዱ ልጄ መኖር አይፈልግም እና አሁን ይህን አመት ራሱ ትምህርት አቁሞ ቤት ነው የሚውለው። እኔ ያን ስሰማ ነው አሁን ላይ ራሱ ሬ ከወር በላይ ተኝቻለሁ ታምሜ ማለት ነው። ማለት ትምህርት እንዳቆመ ራሱ አላወቅኩኝም። ከዛ ወንድሜ ያለው ከአንድ ሳምንት በኋላ እንደሚልኩልኝ ነው በቃ የነገሩኝ ማለት ነው። በቃ ላኩልኝና የሆንኩትን ይሁኑ ብያቸው ማለት ነው። ከዛ አላኳቸውም፣ ምንም አላሉ። መሸኛም ያለቀ ነገር የለም፣ በቃ ትምህርት አቁመዋል አሉኝ። እንደዚያ ሲሉኝ ይሄ ሰትዮዋ ሰጠችኝ ያልኩ ቤት ላይ ማለት ነው እየተፈራፈርኩ ነው ባዶ ቤት ዘግቼ እየጮኩ ያለቀስኩት ማለት ነው። ወዲያው ነው የታመምኩት። በቃ እኔ አላቅም ምን እንደሆነ። ወዲያው ይሄ አሁን የሚያስለኝ ሳለ ራሱ ከዛ ቀን ጀምሮ ነው የመጣብኝ ማለት ነው። በጣም ነው ያበድኩት ያለቀስኩት። ምክንያቱም ትምህርት አለመማር በሰው ላይ አይደለም ያየሁት፣ ገብተዋል፣ በእኔ ላይ ነው ጉዳቱን ያየሁት። የሆነ የተማርኩት ነገር ቢኖር ኖሮ የሆነ ቦታ ላይ ገብቼ ሰርቼ ልጆቼንም እኔም የሆነ ነገር እሸፍን ነበር። አሁን ምንም ነገር እንዳልሸፍን ያደረገኝ አለመማሬ ነው። ስለዚህ አሁን ትልቁ ቁስሌ ልጆች እየተማሩ አይደለም ያሉት፣ አሁን ትምህርት አቁመው ነው ያሉት በዚህ አመት ራሱ ማለት ነው። ሁለቱም ናቸው ያቆሙት? ሁለቱም ናቸው ያቆሙት። ምክንያቱ ምንድን ነው? ምክንያቱ ወንዱ መማር አይፈልግም፣ እዚያ መኖር አይፈልግም። በቃ እንደገና ደግሞ ከመጡ ደግሞ ለይቼ አላመጣቸውም የሚል መፈክር እዚህ ጋር ነው ይፈክራለሁ። ያ ነው ሁለቱም እንዲያቆሙ ያደረጋቸው ማለት ነው። ከአባታቸው ጋር ስስት ያለውን ግንኙነት ደግሞ ንገሪ። አባታቸው ጋር ምንም አይነት ግንኙነት የላቸውም። በቃ ሴቷን ከወለድኩ በኋላ የተገናኙት ከእሷ እሱ ቤተሰብ ልጠይቃቸው ይጀ ማለት ነው በአጋጣሚ መጡ ነው በቃ ልጅቷን ያያት። ከዚህ ውጭ ያውቃት? እኔ የሆነ ጊዜ ላይ በጣም ታመመችብኝ እና በቃ ጎረቤት ብር አዋጥቶ ሰጠኝ። በቃ አንድ ብር ለአንድ ወገን ብለው ነው ያን ያዋጥቶ የሰጡኝ ማለት ነው። እና ጥቁር አንበሳ ወስጄ አሳከምኳት። በጣም ታማ ደክማብኝ ነበር። አሳከምኳትና ስመለስ እንዳሁኑ ስልክ አልተስፋፋም። በህዝብ ስልክ ደውዬለት ልጅቷ በጣም ታማለች፣ ከቻልክ ብር ላክልኝ፣ ብር እንኳ ካልቻልክ አይኗ ነው ያት አልኩት ስለው፣ እባክሽ ወደዛ ቤት ከሞተሽ ቅበሪያት ነው ያለኝ። እኔ ከዛ በኋላ እና እዛ መጥቼ ለጎረቤቶች የነገርኳቸው ደውዬለት እኮ እንደዚህ ያለ ስል ከዚህ በኋላ ስለ እሱ ስም እንዳታነሸኛ ፊት በቃ እሱ ሰው አይደለም። በቃ የዘራውን ሜዳ ላይ በትኖ ሌላ የሚዘራ ሰው ነው። በቃ ይሄ አይረባም ብሎ በቃ በጣም በቃ ወቀሱኝ፣ መከሩ። በቃ እሱን ማለት ሽንትተሽ በቃ የራሽን ኑሮ ኑሪ ምናምን ብለው በቃ ብዙ ነገር የመከሩ ማለት ነው። የእሱ ጭካኔ ይሄ ነው የምለው ነገር የለኝም። እንዳልኩ ስህተት ሊኖር ይችላል። እኔ ልበድለው በቃ እኔ በድዬው ሊሆን ይችላል፣ በድዬዋለሁ ልበል። ልጆች ግን በማያውቁት ነገር ነው እኛንን የፈጠር ናቸው።
ቢያንስ ለኔ ሁሌም ምጨቀጭቀው ለልጆች የሆነ ነገር ጣልላቸው ያበሳጫዋል። አሁን አንተ ስለልጆቹ ብታወራለት በቃ የማያውቀውን ታሪክ እንዳወራለት ነው የሚቆጥር እንጂ የሱ ታሪክ እንደሆነ የሱ ልጆች እንደሆኑ የሱ ስሜት ነው ብለህ በፍጹም በቃ የማያውቀውን ታሪክ እንደምታወራለት ነው የሚቆጥረው። በቃ ምንም ሊረዳህም አይችልምም አይረዳህም። እኔ አላቅም እኔ ተፈጥሮ ራሱ ምን አይነት ሰው እንደሆነ ማለት ነው። አንተ እኮ ትናንት ስተት ካለኮ ዛሬ ጸጽተሃል አይደል እንዴ? እዚህ ጋር እሷ ጋር የተጣላሁት እሷን ነው የበደለች ወይም እኔ በደልኳት። በቃ ልጆቹ ግን መማር አለባቸው መብላት አለባቸው ብሎ የማያስብ ሰው ነው። ትልቁ እኔ ገደለኝ ከኔ ጋር መጣላቱ አብሮ አለመኖሩ አይደለም። የትም ይኑር እኔ ቤተሰቦቹ ጋር ሲሄድ ይነግሩኛል፣ ሁለት ልጅ ወልደዋል ባለትዳር ሆነዋል ይሉኛል። አይከፋኝም እኔ ደስ ይለኛል። ግን አስበው እዚህ ጋር መታጨድ የሚችሉ ልጆች ዘርቶ ማጨድ የሚችላቸው ልጆች እያሉ እኒህን አዳፍኗቸው ነው እኒህን አፈር አልብሷቸው ነው በቃ ሌላ ደግሞ ዘር እየዘራ ያለው ሌላ ልጅ ወልዷል። አሁን ሁለት ልጅ ማለት ነው። እንግዲያስ ያችን ሴት እርግጠኛ ነኝ ልጅ አለኝ ሚስት አለኝ ጥያ ጠፍቼ ነው ከአንቺ ጋር የመጣሁት አይላትም። ያችም ሴት እንደኔው ነው ማለት ነው የምትታለለው እንደኔው ነው የምትኖረው ማለት ነው። ገብቶሃል? ዛሬም እኔ ትልቁ ችግሬ ልጆቼ ነው። እኔ የምፈልገው ልጆቼን ሰብስቤ ይዤ የምኖርበት መንገድ ነው በቃ እንዲፈጠር የምፈልገው የምጠይቀው ጥያቄ ይሄ ነው። እኔ እዚህ ጋር ራሱ ሀፍ ያስከፈተኝም ይሄ ነው። በቃ መፍትሄ አገኛለሁ ወይ ለልጆቼ? ዘጋል ትምህርት አቁሞ መቀመጥ በዚህ ሰዓት ላይ ለተማረውም ላልተማረውም ልጅ ላለው ልጅ ለሌለውም በቃ ይሄ ይሰማል። በቃ ይሄ የታወቀ ነው። በቃ ማለት ልጅ ያለው ሰው ሊሆን ይችላል፣ ልጅ የሌለው ሰውም ይህን ስሜት አያጣውም። በቃ የልጅን ነገር ማለት ነው። ከልጅ መለየት ምን ያህል ከባድ እንደሆነ በቃ ሁሉም ሰው ያውቀዋል። አሁን የሚሰማኝ ሁሉ ያውቃል። በቃ ስለ ልጅ ይሄ ነው። በቃ እኔ ልጆቼን ይዤ የምኖርበት መንገድ ነው በቃ እኔ ያጣሁት ማለት ነው። ቀደም እንዳልሽው እንግዲህ ወደ እነሱ የእሱን ቤተሰቦች ለመጎብኘት ስትሄጂ ነው አሁን እሱ ያለበትን የህይወት ደረጃ ምን አይነት ህይወት እየኖረ እንዳለ የሰማሽው። ሁለት ልጆች እንዳሉት ሌላ ከሌላ ሚስትና ምን አይነት ህይወት እየኖረ ነው የሚመስልሽ? በቃ እኔ እሷ ታሳዝነኛለች። የኔ ህይወት የምትኖረው ነው መስሎ የመጀመሪያ ልጅ እንደወለደች ምናምን ስሰማ ምንም አልመሰለኝ። ሁለተኛ ልጅ ወልዳለች ሲባል ግን የኔን በቃ የኔ ህይወት በቃ ያላትን መስሎ የሚታየኝ። አላቅም ደልቷት ሊሆን ይችላል የምትኖረው ምን ሆና እንደምትኖር እኔ አላቅም፣ ክርስቶስ ይውቅ። ስሜቴ ግን ያ ነገር ነው ያለ። በቃ ታሳዝነኛለች። በቃ የመጀመሪያውን ስህተት አለ ድጋሚ ሌላ ስህተት ውስጥ እኔ እንደገባሁት እሷም እንደዛ እየገባች እንደሄደች ነው እንጂ የምቆጥረው እሱ ለልጅ ተቆርቁሮ ለልጅ ደፋ ቀና ብሎ ልጅ እያሳደገ ነው ብዬ እኔ አላስብም። በጠቅላላው ይህ ሀሳብ የለኝም። እሺ እንግዲህ ያው አባታችንስ ብሎ አይጠይቁም ልጆቹ? ጠይቆሽ አያውቁም? ሲጠይቁሽ ሳንቺ ምን አይነት መልስ ነው መሰጫቸው? እኔ ማለት እኔ እሱ የራሱ ምንም ይሁን አያገባኝም። እኔ ነግራችኋለሁ እውነት የሆነውን ነገር። በቃ ወንዱ ያውቃል፣ ሲጀመርም ያውቃል። አንዳንዴ ካናደደኝ ራሱ አንተ የጨካኝ ዘር፣ አንተ ጨካኝ፣ አንተ ከሱ አይደል እንዴ የፈጠርኩህ? ምን ነገ ምን እንደምታረግ እንደዚህ እያልኩ ሁሉ እሰደባለሁ ስናደድ። እኔ ራሱ ስህተት አለብኝ፣ በቃ እንዲህ እያልኩ ነው የምሰድበው። አንተ የሱ ዘር አይደለ እንዴ? የሱ ልጅ አይደለ እንዴ? ነገ እኮ እሱ የሚያደርገው ነው የምታረግ ሁሉ እያልኩ ነው የምሰድበው። ምን አይነት ተጽዕኖ ነው እስቲ አሁን ያለባቸው? በተለይም ደግሞ በጣም ከባድ ነው እንግዲህ አንቺ 16 ዓመት ማለት በጣም ወጣ ወደ ወጣትነት እየመጣ ነው የመጀመሪያ ልጅሽ ሴቷን ብትሆን በጣም ጠንከራለች። እና እስቲ ያለ አባትና ያለ እናት ፍቅር ማደግ እነሱ ላይ ያደረገው ተጽዕኖ ምንድን ነው? በቃ እኔ ወንዱ ልጄ ማለት ነው ሴቷ ምንም የምታውቀው ነገር የለም። ወንዱ ልጄ እኔ በቃ በጣም ብዙ ነገር ነው የተበደለው። በቃ ለነገር ሁሉ ከምችለው በላይ በደል አለበት። በቃ አንድ ቀን አባት ምን እንደሆነ አይቶ ማያውቅ ልጅ ነው። ዳቦ እንኳ ጠግቦ በቃ ያልበላ እርግጠኛ ነኝ እዛ እነሱ ጋር ከሄደ ነው በልቶ የሚሆን ሊሆን የሚችለው ማለት ነው። በቃ ብሩክ ማለት እኔ ትምህርት ቤት ሲሄድ ማለት ነው እኔ ጋር በነበረ ሰዓት በዛ ቀን ስራ በምሰራበት ሰዓት ምንም በሌለኝ ሰዓት አምባሻ ገዝቼ ሻይ በአቀዝቅዥ በሀይላንድ አድርጌ ትምህርት ቤት ልኬዋለሁ። ከዛ ተስፋ ነሽ አለኝ። አቤት ስለው ልጆች እኮ ሳቁብኝ አለ። ምን ብለው ስለ የቀዘቀዘ ሻይ እንዴት ትጠጣለ ብለው አሉኝ ያለ። በቃ ብሩክ በምንም ያልታደደ ልጅ ነው። በቃ እኔ ለነገር ሁሉ አልችልም። ምንም በቃ የቀረበ እህል ራሱ አይበላም ማለት ይችላል። በቃ እድል ራሱ የለውም። እኔ እንዴት እንደሆነ አላውቅም። ብሩክ በጣም የተበድሎ ያደገ ልጅ ነው። ይሄ 16 ዓመቱ በሙሉ ለሱ በቃ ህይወት አይደለም ስቃይ ነው። በቃ ምንም ይሄን እኔ ራሱ ይሄን አረኩለት የምለው ነገር የለኝም። አስራ ክፍል እርሶ ነው ያቋረጠው አይደል? አሁን 9ኛ ነው። 9ኛ ወደ 10 ሊያልፍ? አይ ከ8 ወደ 9። ከ8 ወደ 9። አዎ እሺ። እንግዲህ ያው
በጣም በርካታ መስዋዕቶችን ነው እንግዲህ የከፈልሽ ወደ አረብ ሀገር መሄድ እዚም ያሳለፍሻቸው ህይወቶች በጣም ከባድና ልብ የሚነኩ ታሪኮች ናቸው እንግዲህ የነገርሽን ያለሽ ሆነ እነዚህን ታሪኮች እንግዲህ ካንቺ አንጻር ስታዩ የሆነ ቦታ ላይ ስተሰርቻለሁ ብለሽ አስበሽ ታውቂያለሽ ወይ ደግሞ እስከዛሬ ባደረግሻቸው ነገሮች ተጸጽተሽ እንደዚህ አይነት ስሜቶች ተሰምቶሽ ያውቃሉ? ሙሉ ነገር ስተት ነው። ሙሉ ነገር ማለት ነው። ያንቺ ስተት ነው ብለሽ ታስቢያለሽ? አዎ። እንዴ ልጆቹ ራሳቸው አልመጡም እኔ ነኝ ያመጣሁት። እሱም ደግሞ አስገድዶኝ አይደለም ራሴ ፈልጌ ነው። በጣም ነበር ልጅ የምወደው በጣም ማለት ነው። በቃ ልጅ ጁን ይዞ በአስፋልት ላይ መሄድ በቃ ለኔ ትልቅ ደስታዬ ነው። በቃ እኔ የኔ ስተት ነው ሙሉ ስተቱ። አባትየው ላይ ምንም አይነት ስተት በዚህ ላይ ተጠያቂ አላደርገውም ራሴ ፈልጌ። ምናልባት እኮ አንቺ ያኔ እንደዛ ላሰብሽም ይሆናል። እኔ በታሪክ አስቤ አላቅም። በተለይ ሴቷን ወልጄ እንደዚህ አይነት ህይወት ይገጥመኛል ብዬ አስቤ አላቅም። በቃ ጸባዩ ተስተካክሏል ጥሩ ሰው ሆኗል። በቃ ሌላ ልጅ ለመጨመር ነው እኔ ማስበው እንጂ እቺ ይሄን ያረጋግኩትን እስከ መውለድ እስከ ማልችልበት ደረጃ ደርሳለሁ ብዬ አስቤ አላቅም። ምናልባትም እንግዲህ ያው አብሮ መኖር ነው የጀመራችሁት ቀጥታ በህጋዊ ትዳር አይደለም አይደለ? ተፈራረምን። ተፈራርማችሁ ድግስ ምናምን አልነበረው? የሆነ ትንሽ በቤተሰብ ምናምን ነው። ቢገርም ሰማኔው ራሱ እስካሁን አለ። አንዳንድ ቀን ይስቁብኛል ለምን አጥዩም ሲሉኝ አይ አልጥለውም አንድ ቀን ልጆቼ መከራከሪያ ይሆናቸዋል እላቸዋለሁ። ይስቁብኛል ለምን አጥዩም ሰውዬው ወድቆ የለ እንዴ እንኳን ወረቀቱ ሲሉኝ አይ ይቀመጥ ማን ያውቃል አንድ ቀን የሚሆነው ነገር አይታወቅም ለልጆቼ ስሙን እንኳን ያስገኛቸው ይሆናል እላቸዋለሁ። ሽማግሌ ይልኮ ነበር? አዎ ሽማግሌ ይልኮ ተፈቀደ። አዎ ከዛ በኋላ በሁለተኛው በሴቷ ላይ አው በሴቷ ላይ በቃ ለነገር አልችልም በቃ 12 ሆነው ነው ሽማግሌዎቹ የገቡት ወደ ሆነው ያሰምኗቸው ቤተሰብ በቃ በጣም ተጸጽቻለሁ ብሎ እንዳልኩ ላክስቴ ማልብሶ ላክስቴ ባላልብሶ ለኔ ሙሉ ልብስ አልብሶ ነው በቃ ከዛ ተፈራርመን በቃ በስርዓት ማለት ነው። አይ ማለቴ ሁለተኛ አንቺ ሁለተኛ የርቁን ነው ያልሽኝ ያለሽ ለርቅ ሁለተኛ ልጅ ጋር ስትመጡ ለርቅ ነው ሽማግሌ ላኩ ግን የመጀመሪያ ወደ አብሮ መኖር ስትጀምሩ እሱንማ እነሱ አንፈልግም አሉ እኔ እናንተ ያገባችሁን ብዬ ነው ወደሱ የገባሁት። መልካም እሱ ነውና ለምንድን ነው እንብ ያሉበት ምክንያታቸው ያኔ ጠይቀሻቸው ታውቂያለሽ? እንብ ያሉበት ምክንያት እኔ አንዳንዴ አሁን ላይ ሳስበው ይሄ ነገር ታይቷቸው ይሆን እንዴ ላለው ምክንያቱም እነሱ የሚሉት ነገር ነው የሆነብኝ ያለው እንጂ እኔ ምክንያታቸው ምን እንደሆነ ምናምን ያላቅም። በቃ እኔ ፈልጌዋለሁ ወድጄዋለሁ በቃ ያኔ መስመም የለኝም ሲጀመርም ማለት ነው። አልሰማም ቢሉኝም አልሰማም። ያው አልሰማሽም እንግዲህ ከዛ በኋላ ነው ተጸጸትኩ ብለሽ ነገርሽኝ። በቃ ከዛ በኋላ ግን በቃ እነሱ ምን ቢያሉት ይሄ ይገጥማታል ብለው ይሆናል በቃ ያለው ነገር ሁሉ ሲገጥመኝ ነው በቃ እኔ ጸጸተ። አሁን ላይ ትምርት ብሩክ ማቋረጥ በቃ ለኔ በሽታ ከምንም በላይ ማለት ነው። ያቱም ትምርት ከምንም በላይ እኔ አሁን ጧት ከዛ ካለውበት ዛ ሽረምና ሞጥሪ ያለውበት ቤት ላይ ማለት ነው ቆሜ ልጆች ያለው ትምርት ሲሄዱ እናት ይዟቸው አባት ይዟቸው ሲሄዱ ምናምን ዝም ብዬ ያለው ከዛ እኔ ቆይ ይሄን ነገር ለምን እንደሆነ ያልታደልኩት ሁሉ ምናምን ብዬ አሁን ራስ ትናንትና ወደ ማለት ነው ይሄን ነገር አስባለሁ። በጣም ጸጸታለሁና አንዳንዴ ፎቅ ላይ ራሴን ብከሰክስና ብሞት እኮ በቃ አለማየት ራሱ ይሻላል ብዬ አስባለሁ። አሁን በቃ ሁሉም ስተት ሲኔ ነው ማንም ስተት አይደለም። ዛሬ ላይ ለልጆቼ ሁሉ ያመጣውባቸው እኔ ነኝ ማንም አይደለም። እንግዲህ ያው ያን ያህል ራስሽን ልትወቅሽበት ሳይሆን እዚህ ጋር አንቺን የሚሰሙና ባንቺ እዚህ ጋር እንደ መምህር ነው የመጣሽውና ብዙዎቹ ካንቺ በጣም የሚቀስሙት ብዙ ነገር አለ። በተለይም በአረብ ሀገር ውስጥ ያሳለፍሽው መከራ በጣም ልብን የሚነካ ነው እኔንም ጨምሮ ማለት ነው ያስተምራል። ስለዚህ ከመጸጸት ይልቅ ለሰዎች መናገርና ማስተማር ደግሞ የተሻለ ነው ብለን ነው የምናምነውና እስቲ እንግዲህ አሁን ያሉበት ደረጃ ልጆቹ እየተማሩ አይደለም አንቺም እንግዲህ እዚህ ነው ያለሽው ብቻሽና ወይ እነሱ አሁን እንግዲህ 16 አመቱ ነው እሱ ለማምጣትም እዚህ እንደማምጣት እንደሚፈልግም ነግረሽኛልና እዚህ ቢመጣና ሁለቱም ቢመጡ መኖርም ይችላል ይመስልሻል? አብራችሁ እንግዲህ ምናልባት ራሳቸውን ይችላሉ ቢያስ አኔ በቃ አኔ ከልጆቼ ጋር ወለተ ሁለት ቀን ራስዎ አድሬ በሞት ደስ ይለኛል። በቃ መጣው እዚህ ሀገር በቃ ትምርት ገብተው ተምረው ውለው ገብተው ሁለት ቀን ተኝቼ በሞት እኔ በቂ ነው። በቃ ያኔ ነው በቃ ከኔ ከጸጸት ራስ ሞተው ጸጸት የሚወጣለኝ ራሱ ያኔ ነው በቃ የሰራሁት ስተት ሁሉ ማለት ነው እንደዛ
መልካም እንግዲህ ወደ ቀሩት አንዳንድ ሐሳቦችን እንመለስና እንግዲህ ከባለ ታሪካችን ጋር እንጫወታለን ተስፋንሽ አለሽ አይደለም አለ እስቲ አሁን ደግሞ ወደ ግል ህይወት እንምጣና አንቺ ከተለያያችሁ በኋላ ወይም ደግሞ ምናልባትም እሱ ትዳር መያዙን ሰምተሻል ከቤተሰቦቹና አንቺ ከዛ በኋላ ለምን ትዳር አልሞከርሽም ሌላ የትዳር አጋር አልፈለግሽም ወይስ አላገኘሽም ምክንያቱም እንደነው ምክንያቱ ትልቁ ምክንያት እኔ የሰራሁት ስተት አለ ብያለሁ ይሄን የሰራሁት ስተት ሳላርም እንዴት ነው ወደ ሌላ ስተት ምገባው እሱ እኮ ትዳር ቢይዝ ሁለት ልጆች ቢወልድ እዚህ ጋር ያሉት ልጆች አላቃቸውን ብሎ ነው የሄደው ገብቷል ማቃቸው ልጆች ናቸው እዚህ ጋር እኔ ጋር ያሉት ስለዚህ እሱ አላቃቸውን ብሎ ሄዶ ሌላ ኑሮ መሰረቷል እኔ አላቃቸውን ብዬ ሌላ ኑሮ ከመሰረትኩ ከኔ ራስ ሊወርድ አይችልም ያ ነገር ገብቷል እንዴት ምን አይነት ህይወት ኖራለሁ ከአቱም እዚያ የበተንኳቸው ምንም ያልሰበሰብኳቸው አሉ ቅድሚያ እነሱን መሰብሰብ ስሰበስብ ስችል ነው ሌላ ትዳር ወይም ሌላ ልጅ ማምጣት ማስበው እሱ እኮ ከምንም አይነት ኃላፊነት የለብኝም ብሎ አራግፎ ነው የሄደው ገብቷል እሱ ትዳርን ቢይዝ ምንም ቢሆን በቃ እሱ የራሱ ህይወት እየኖረ ነው ራሱን አሳምኗል እኔ ግን እዚህ ጋር ራሴን ማሳመን የቻልኩትም የምችለውም ነገር የለኝም እንዳልኩ ልጆችን ፈልጌ ነው ያመጣኋቸው ተገድጄ ወይም በስተት ወይም በመናምን አልፈልግ ይበቃ ዝም ብሎ መውለድ አለብኝ በቃ ልጅ ስለመወድ ብቻ ያረኩት ነገር ነው ገብቷል ያ ስተቴ እንዴት ወደ ሌላ ሰው ሂጄ ደሞ ሌላ ልጅ ሌላ ዳ ሌላ ብዙ ነገር እንዴ በቃ ይሄን አስበዋል ይሄን መወጣት ያቃተኝ ሌላ ደሞ ህይወት ቢኖርኝ ምን እንደምሆን አስበው እስኪ ያ ችግር ነው እኔን ወደ ሌላ ህይወት እንዳልገባ ያደረገኝ ማለት ነው እዛ እንዳልኩ አሁን ቡናም ሰራበት ገበያ ምናምን የለም አንዳንዴ ሲያዩኝ አንቺ ሰውነትሽ ደና ነው እዚህ አፈር ላይ ለምን ትሰሪያለሽ ደና ቦታ ለምን ተከራይተሽ አሰሪ ምናምን ይሉኛል አጥቼ እኮ ነው እስኪ ፈልጉልኝ ምናምን እላቸዋለሁ ሲጀመርም አገኘን ብለው አይመጡም ቢመጡም እንዴት ቢከራይ ይችዬ ከፍዬ ነው መስራት የምችለው እንደማልችል አውቃለሁ ምክንያቱም ተከራይቼ ነበር ለቅቄ ነው ገብቷል ያ ነው ወደ ትዳር እንዳልገባ የሚያደርገኝ እንጂ አታጣመችስ ቢጤን ወይም ከሌላዋ ጋር ወልዶ ጥሎ የመጣ እንዴት ላይ እሱ ታገኛለህ አይጠፋም ሰው እሱንስ በአካል ካገኘሽ ምን ያህል ጊዜ ነው ሁለት አመት ይሆነኛል ሁለት አመት ከሁለት አመት በፊት በአካል ስታገኙ ለውጣ አይተሽበታል እኔ ማይስ ለውጣ አላገኘሁትም እንዳልኩ እሱ ሀገር ጥየቀ ሄጄ ማለት ነው እሱ መጣና አይ ከአክስቱ ጋር ነበር የመጣውና ቁጭ ብለዋል ከዛ ልታነጋግረ ነገር ነው መሰለኝ የፈለገችው አክስትየዋ ከዛ እኔ ስድብ ነው የቀጠልኩት ይሄው አንተ ካንተ እኔ ይሻላለሁ ሁለት ልጅ ይዤ ሰውነቴ ራሱ ሙሉ ነው ነው ያልኩትኝ እኔ ሁለት ልጅ ይዤ የቀን ስራ እየሰራሁ ይሄው ሰውነቴ ሙሉ ነው አንተ ግን እርግፍ ብለሃል ምክንያቱም የልጆች ሀዘን እንዴት እንትን ይልሃል ምናምን ነገር ስለው አክስቱ ራሱ አፈር ብላ አፈር ያስበላክ ሲሰድብ ምናምን ነገር አለችው እኔ እንዴት ነው እንደዛ ያልኩት በቃ ሳይሆን አደድና እንደዛ ያስደብ ነው እኔ መከጥለው ይሄውን ይሻላል ሰውነቴ ሙሉ ነው አልከሰውም አልጠቆርኩም አንተ ግን ከሴት ስትቆርቁር ብላል ይሄው ብቻን ብትበላም እንዲህ አልሆንክም ይያልኩ እናገራለሁ ከሱ ራሱ ቤተሰቦች ጋር ማለት ነው እንግዲህ አስብ እኔ አንጻነት አለኝ ቤተሰቦቹ ጋር የሚገርመው ማለት ነው ከቤተሰቦቹ ጋር ጥሩ ግንኙነት አለሽ አቀደም ውስጥ የሚገባው በላይ ይሄ ነው ብዬ ራሱ መንገርም አልችልም ከሄድኩኝ ማለት ነው ሚጣ ተቋጥሮልኝ ሽሮ በእጇ ከክታ በእጇ ተቋጥሮልኝ ሌላም የወንድሙ ሚስት አለች ባለሙቶባት እዛው የምትኖር ማለት ነው እሷ ራሱ ከነሱ ባልተናነሰ መልኩ ነው በቃ ያላትን እነሱ ጤፍ ከሰጡኝ እሷ ሽምብራ እነሱ ሽምብራ ከሰጡኝ እሷ ጤፍ ሌላ ጎቶቹ አሉ እንቁላል ትላለ ባቄላ ይሄ ባቄላ እንትኑ ራሱ አይቀርም በቃ እዛ ዘመዶቹ ማለት ነው በቃ ምኑንም ቆጣጥረው ነው ሰጠውኝ የምመጣው በቃ እናቴ ጋር ራሱ ይጄኝ ምንም ቆጥሬ መጥቼ ማቀው ነገር ማስተውሰ ይለኝ ከነሱ ጋር ልዩ ክብር አለ በቃ እነሱ የሰጠኝ ክብር በቃ ለነገር አልችልም እኔ በፊት ራሱ እሱን ሳደብ ነበር ቤተሰቦቹ በስርዓት አላሳደጉም ዘልዛላ ነው ይያልኩ ነበር ምሳደበው ያ ነገር ራሱ ጸጽቶኛል ምክንያቱም እነሱ ስርዓት ያላቸው ሰዎች ናቸው እሱ ነው በቃ ከነሱ የተለየ ሰው እንጂ ቤተሰቦቹ በጣም ጥሩ ሰዎች ናቸው በቃ በጣም ስነ መግባር ያላቸው የሚያዝኑ ነገር ሆዴን ሳሳያቸው እኮ ስፌቱን ማለት ነው በቃ ስቅስቅ ብሎ ነው በቃ ለቀ እንግዲህ አያቆኝም እኮ አናቀሽም ሁሉ ማለት ይችላሉ እኮ አናቀሽም አይደለም ያሉት ግቢ እንጀራ ቀረበልኝ ቡና ተፈላልኝ በቃ ያላደረጉት ነገር የለም ያን ቀን ራሱ አባትየው ሽማግሌ ናቸው 50 ብር ሰጠውኝ ጤፍ በትክሻቸው ተሸክመው ሸኝተውኝ ምናምን ነው በቃ እንግዲህ መጀመሪያ ቀን ብቻዬን ሂጅ ሊሳሊዝ ማለት ነው ይሄን ያለ እምነት ያላቸው ሰዎች ናቸው በቃ ቤተሰቦቹ ማለት ነው
በቃ እንዳልኩ ትልቁ ሰቀቀን እኔ የሄድኩኝ መጠየቅ የተቀበሉ መምጣት በቃ ለኔ ሸክም ሆነብኝ። ያ ካልሆነ በስተቀር እነሱ በጣም ጥሩ ሰዎች ናቸው። አሁን ስታራርቃቸዋል ወይስ? እንዳልኩ ልጆቹ ነዛ ወስጄ ወደ ውጭ ከሄድኩ በኋላ እነሱን ራሱ ራኩኝ። በቃ አንደኛ ምን አሰብኩ በሃይምሮዬ በፊት የሚወዱ ልጆችን እጄ ስለሚሄድ ነው። አሁን ግን ልጆች እኔ ጋር የሉም። ብቻዬን ተንጠልጥዬ ሲሄድ የሚወዱኝ አልመሰለኝም። እንዳልኩ ያ ክብር የሚሰጠኝ ወንድሙ፣ ያ ጫማ የሚገዛልኝ ለልጆቼ ልብስ የሚገዛላቸው ወንድሙ ሞተ። እሱ ራሱ ነው የነገረኝ። የሆነ ጊዜ ላይ ደውዬለት እንደ እነ ምናምን ነገር ስለው እዚህ ስልክ መስመር ላይ አድማጭ ገብቷል ና ለማስገባት እየሞከርን ነው የምንገኘው። ሄሎ ሄሎ፣ ጤና ይስጥልን። ጤና ይስጥልኝ፣ እንደምን አለ? አለን ይመስገን። ባለቤቷ ነህ? የልጆቹ አባት? እሺ። በስልክ መስመራችን ላይ እንግዲህ የነበሩት ሁኔታዎች ሀሳብ ለመስጠት ስለገባ ከልብ በአድማጮቻችን ስም እናመሰግናለን። ሁለት ልጆች አሉኝ ትላለች ካንተ እውነት ነው? አቤት? ሁለት ልጆች አሉኝ ትላለች ካንተ እውነት ነው? አዎ እውነት። ሁለቶቹ ልጆች አይታቸዋል? ከዚህ ወንዱን አይቼ ወንዱን አውቀዋለሁ ጌታን አላየ። ወንዱ እንግዲህ እሷ እንደነገረችኝ 16 አመቱ ነው። ሴቷ 10 አመቷ ነው። 10 አመቱ ሙሉ አላየሃትም? 10 አመቱ ነው ሴቷ። 10 አመት ሆኗታል ነው እያለች ያለችው። 10 አመት ሙሉ አላየሃትም? እሱ ነው ያ በመቼ አመት ማለት በ99 አካባቢ ነው ያገኘሃት? እሺ። እንግዲህ አሁን ያው እሷም ያለችበት ሁኔታ ትንሽ ያው አረብ ሀገር ሄዳ ከመተመለሰች በኋላ የነበረባትን ችግሮች ያው አንተም ታውቃለህ። እሱ ላይ መድገም አንፈልግም። ለአድማጮቻችንም የሚቻለውን ያህል አስረድታለች። አሁን አንተ ሌላ ትዳር ይዘሃል? ከዛ ትዳር ደግሞ ባለሳሳት ስንት ልጆች አሉ? እስቲ አንተ ብትጠቅስ ይሻላል። ሁለት አለ። እስቲ እንግዲህ አሁን ተስፋነሽ እዚህ ናት ያለችውና ልጆቹ አሁን ያሉበት ሁኔታ የራሱ ነገር አለ። እስቲ ተስፋነሽ የምትልህን እንደው በመጀመሪያ ሰላምታን አቅርብና እንግዲህ የተቸገርክባቸው ልጆቹን ለመጠየቅ የተቸገርክባቸው ነገሮች ካሉ፣ ትዳር ላይ ያሉ ችግሮች ካሉ ይሄንን በስፋት አውሩ እስቲ። ከዛ በኋላ ወደ እኔ ጋር እንመለሳለን። ሃሎ ወይ? አቤት። አቤት። አለን እግዚአብሔር ይመስገን። ደህና አለ። አለን ማለት ከዚህ በፊት አቤት፣ እኔ ነኝ። እየሰማሁ ነው። አውራት፣ እንድታወራት ፈልገን ነው። በደንብ ከእሷ ጋር አውራት እና እኛ ደግሞ የምንጠይቀው የተወሰኑ ነገሮች ይኖሩናል። እየሰማሁ እኮ ነው። ከዚህ በፊት ያው መወካከት ይሆናል። ይሄ ምንም የሚያመጣ ነገር ያለ አይመስለኝም። በእርግጥ አንተ ልትላት የምትፈልገው ነገር አለ ማለት? በቃ ምንም ያለፈው ነገር ስለሆነ ምንም መወካከት ነው የሚሆነው። ስለዚህ ያው መወቃቀስም ከፈለግ እኮ ያው አንተ መወቃቀስ ካልከው እስቲ መናገር የምትፈልገውን ብትሰማ ጥሩ ነው። ከዚህ በኋላ ላለው ነገር ማስተካከል ነው እንጂ ይሄ ያለፈውን ነገር ብዙ ምንትን ባለን ነበር። ተስፋነሽ፣ አንቺ የምትይው ነገር ካለ እስቲ አንቺ ብዩ። እኔ የምለው ዛሬም ሆነ ወደፊትም እያልኩት የነበረው ማለት ነው ልጆችን እርዳ ብቻ ነው። ሌላ የምለው ቃላት እሱን ምንም ነገር የለኝም። የራሱን ኑሮ እንደሚኖር አውቃለሁ። ተገናኝተናል፣ በአካል ነግሮኛል። እኔ የምፈልገው ልጆችን የሚማሩበትን መንገድ በቃ እኔ ሁሌ አንድ እንጀራ ከበላ ሩብ ለነሱ ስጣቸው እያልኩ ነው የምለምነው። አሁንም እኔ ይህን ብቻ ቃላት ነው የምጠይቀው። ሌላ ከሱ የምፈልገውም ሆነ ምንም አይነት ነገር የለኝም። በቃ እዛ ጋር የራሱ ኑሮ አለው። ኑሮውን ይኑር። ኑሮውን በማይጎዳ መልኩ ልጆቹን እኔ ሰብስቤ ይዤ ልኑር ነው። በቃ ይርዳኝ። ምክንያቱም እኔ ምንም ስራ እንደሌለኝ ራሱ ጠንቅቆ ያውቃል። ይህ ነው በቃ እኔ የምለው። ሌላ የምለው ነገር የለኝም። መስመር ላይ ነው የምጠብቀው? አዎ እየጠበቅ ነው። ሄሎ፣ እስቲ ብሩክ ብሩክ አለህ? ሄሎ። እሺ፣ ሄሎ። እሺ፣ ጠብቀኝ ጠብቀኝ፣ መስመር ላይ ጠብቀኝ። እሺ፣ ስልክ መስመር። እሺ፣ አትዝጋው፣ ስልክህን ያዘው።
ስልክን አትዝጋው ጠብቀኝ። እሺ አባቷል መስመር ላይ አለ። እስቲ ልጅን አገኘው እስቲ አውራው እስቲ ልጅን ብሩክ ብሩክ አለ አጠገብህና አውራው እስቲ ተዋውሩ እስቲ ሁለታችሁ። ብሩክ አቤት። አባቱን አውራው እስቲ እንደምን አለ በለው አባቱን። እሺ ሄሎ። አቤት አቤት። ሰላም ነው? ስንት ጊዜ ነው ካየኸው ብሮክን? አቤት። ብሮክን ካገኘኸው ቆይቷል አይደል? አዎ ቆይቻለሁ። እስቲ አውሮ እንዴት ነህ በለው እስቲ አባትህን። እንግዲህ አባት ፍቅር ያው ረጅም ጊዜ ነው ካየሁት ብሏል። አሁን ከአቅም ችግር ማነስ ትምህርት አቋርጧል ብሮክ። ብሮክ ነው እንዴ? አዎ። ኦኬ አውራው እስቲ። ኦኬ ሰላም ነው ብሮክ? ሰላም ነው እግዚአብሔር ይመስገን አለ ነው ማለት ነው። ዛሬ እንደ እንደ እግዚአብሔር ይመስገን እንደ እንደ ከረጅም ጊዜ ቆይታ በኋላ አባትና ልጅ ተገናኝታችኋል ብዬ አስባለሁ። በጣም ረጅም ጊዜ እንደቆያችሁ ነው ከተስፋነሽ ያለኝ መረጃ የሚያመለክተው። ብሩክም ነግረኸኛል አባትም እንደሚለው ያው ረጅም ጊዜ ነው እንደቆየውና ከዚህ በኋላ እንግዲህ ግንኙነታችሁ እኛ አሁን መስመር ማሳመር ነው። የሚቻለውን ግንኙነት እንግዲህ አባትም ለልጅህን የሚቻለውን ፍቅር መስጠት እንዳለብህ ቀደም ሲል ረጅም ሰዓት አውርተናል። ሳምንቱ ሙሉ ስናወራ ነበር። ብሮክ እንግዲህ የአባትነት ፍቅሩን ከሱ ትፈልጋለህ አይደል? አዎ እፈልጋለሁ። እስቲ ጠይቀው እስቲ አባቴ ለምን ራክ በለዋ ለእኔ ያልከኝም በለው። ሄሎ ሄሎ ብሩክ ብሮክ እሺ የአባትህን ስልክ እኔ እሰጥሃለሁ። እሺ እና ትደውልለታለህ። እሺ እሺ እናትህን በዚህ አጋጣሚ ሰላም በላት። እሺ አባ ተስፋነሽ ብሩክ አቤት ሰላም በላት እናትህን። አባትህ ሊወጣ ይችላል ከዚህ መስመር ላይ ችግር የለውም። አንተስ እናትህን ሰላም በላት። ሄሎ ተስፋነሽ እንዴት ነህ ብሩክ? እግዚአብሔር ይመስገን ሰላም ነሽ? አለን እግዚአብሔር ይመስገን። አንተ እንዴት ነህ? ደህና ነኝ አለን። አለን መሸኛው አለቀለ? አዎ እየወጣ ነው። እንግዲህ ማን እየተከታተለ ነው? ጌታ ላይ ናርም ይባላል የሚከታተል። እሺ ወደዚህ የመምጣት ሀሳብ አለ ብሩክ? አይ ንጨርሻለሁ አሰል። ከእናተ ጋር እዚህ መጣ የመኖር እቅድ የለህም? አለኝ እቅድ። ትምህርቱን ታዲያ ለምንድን ነው ያቆምከው? ትምህርቴን ቤተሰብ አልቻል ሲል ጊዜ በዚያ ላይ ያቋረጥኩት። በጣም አልሆንላት ያለ። እዚህ መጥተህ መማር ትፈልጋለህ? አዎ ስመጥሽ መማር ትፈልጋለህ። መልካም። እንግዲህ በውስጥ መስመር እንግዲህ የአባትህን ስልክ እንሰጥህና ከአባትህ ጋርም ትነጋገራላችሁ ማለት ነው። እሺ እሺ። እናመሰግናለን ስለገባ። እኔም አመሰግናለሁ። እሺ መልካም። ሁለቱም እንግዲህ ወጥተዋል ከመስመር ላይ። ያው በጣም ብዙ ጊዜ ስለሆነ ስለከተገናኙ እንግዲህ በጣም ሰላምታ ብቻ ነበር ማውራት የቻሉት እና የቅርበታቸውን የሚያሳዩ አይደለም። እኔ አሁን ባለፈው ባህር ዳር ነኝ አለኝ አጋጣሚ ለስራ ሄጄ አለኝ። እኔ ለነገሩ የፈለኩት ልብስ አልብሶ ምናምን እንዲልከው ብዬ ነው። እና ብሩክ ለምን መጡ አያይህም አልኩት። ባህር ዳር ከሆንክ እዛ ቅርብ ስለሆነ ከባህር ዳር አዴት ቅርብ ነው እና ወንድሜ ይዞት ይመጣል። ይኸው ሁኔታውን ለምን አታየው ምናምን ነገር አልኩት። እሺ በቃ ምናምን ነገር አለቻው። በቃ
ከዛ በኋላ የለም የለም በቃ ተስፋ ነው ከተስፋ ውጭ እሺ ቀደም ወደ ጀመርናቸው ሪዎች ስልክ መስመር ላይ ሲገቡ ነበር ያቋረጥኩሽና እስቲ አሁን ደሞ ከጎንሽ ያሉት አሁን ማናቸው ለምሳሌ ሲከፋሽ ሲያስታዝኒ ሲቸገረሽ ብዙ በህይወትሽ እንግዲህ ያሳለፍሽ ያለሽ ውጣ ውረዶች እየነገርሽ ነውና እንደዛ አይነት ነገሮች ሲፈጠሩ ከጎንሽ ማን ነው ያለው በአሁን ሰዓት ብቻዬን ነኝ ማለት ነው የምችለው ማንም አለ ማለት አልችልም ምክንያቱም ሁሉም ሰው እኔ ነው ጥፋተኛ የሚያደርገው እንደነገርኩ ራሴም ጥፋተኛ ነኝ እንዳልኩ ከሱ ምንም የሚጠብቁት ነገር የለም በቃ ከመጀመሪያው ማንኛውም ሰው ከጎረቤትም ብትል ከምንም ራሱም ያውቃል ገብቷል ማንም ሰው ምንም ተስፋ ከሱ ጋር እንደሌለ የለውም እና አንቺ ያወቅሽ ነው ነገርኩ እኮ በቃ ወንዱን ወለጀ ድጋሚ ሴቷን ሳረግስ ጥሎሽ ጠፋል ብለው ይያሉ ጥሎኝ የጠፋ ሰው ገብቷል ይያሉ ጥሎኝ ነው የጠፋ ገብቷል ያውቃል እሱ ስልክ መስመር ላይ ደግሞ አንድ ሰው አለን ፈይሰል አሎና ሄሎ ሄሎ ጤና ይስጥልን ሰላም ነው እንግዲህ በስልክ መስመራችን ላይ ትገኝተሽ ሀሳብሽን ለመሰንዘር ስለፈለግሽልን በጣም ከልብ ነው እናመሰግነው እንግዲህ ለአድማጮች ለማስተዋወቅ የአሁን የገባው የፋንታነሽ የልጆች አባት ያንቺ ባለቤት ነው እሺ እንግዲህ ታሪኩን ሰምተሽዋል በጣም ስንት ልጆች ወልዳችኋል ሁለት ልጆች ወልዳችኋል እነዚህ ልጆች ታውቂያቸዋለሽ ሁለቱ ልጆች አሁን ያሉት ልጆች ነግሮሻል ነግሮሻል ልጆች መውለዱን እሱ ልጆች መውለዱን ነግሮሻል ነግሮኛል ግን አንድ ልጅ እንደሆነ ብሩክን ፎቶ ራሱ አለኝ የሚገርም ነገር የሶስት አመት ሆኖ የተነሳ ፎቶ ብሩክ እንዳለ አውቃለሁ ሁለተኛው ልጅ መቼ ነው የነገረሽ? አልታውቂም? በቀደም ለታን ተደውለለት ነው መሰለኝ። አዎ። እኔ ሁለቱ ልጆች አውቃለች ወይ ብዬ ስጠይቀው አንዱ ልጅ እንዳላወቀች ነገረኝ። አሳውቅ እንዳለበት ነገርኩት። ነገር ብሎ ያነገረኝ እኔ ብሩክን አውቃለሁ በፎቶ ነገርኩ። እሺ። በትዳርስ ምን ያህል ቆይታችኋል ከሱ ጋር? እንግዲህ አሁን 10 አመት 11ኛ አመታችን ነው ገና። ምናልባትም እቺ ሴቷ ልጅ ሳትወለድ ይሆናል ትዳር የጀመራችሁት ማለት ነው። ኦኬ እንግዲህ ምንድነው መሰለሽ ያው አሁን ነዚህ ልጆች ተፈጥሯል። ቤትኛው ማጋጣሚ ተፈጥሯል። አንቺ ልጆቹን ያው ቀደምም ስናወራ ያው የባለቤት ልጆች ናቸውና እንደ ልጆች ያርግ ይቀበላል የሚል ሐሳብ ነው ያለሽ ማለት ልጆች እኔም ብሆን ነገ እንደዛው ነኝ ሴት ልጅ ደግሞ በጣም ከባድ ለብቻ ልጆች ማውጣት አይደለም ለብቻ ሁለት መሆኑ በጣም ከባድ ነው እረዳለሁ እኔም ነገ እንደዛው ነኝ ገባክ አልጥልም በቃ ስለዚህ ከልጆቹ ወንድምና እህቶች ጋራ መተዋወቅ አለባቸው ብለሽ ታስቢያለሽ አዎ ባ መጋባትም እኮ ሊሄድ ይችላል እኮ ከሌለ እሺ እንግዲህ አቅም በፈቀደ መጠን ያው ተስፋነሽን ለማቋቋም አድማጮቻችንም ከጎናችን ይሆናሉ አንቺም ባለቤትሽም ከጎናችን ትሆናላችሁ ብለን እናስባለን አዎ በጣም አንቺም በስልክ መስመር ላይ ገብተሽ በተቻለ መጠን እንደምታግዥን ነው ቢለን ነው የምናስበው እና ምን ትይኛለሽ እንደው ልጆቹ ለማቀራረብ ያቅባቅም በፈቀደ ለማገዝ አዎ እኔ አልካቤ እንደዛ ነው ገባክ በቃ በተቻለ መጠን መረዳዳት መቻል አለብን በቻል ነው መጠን ስለዚህ ሀሳባችንን በሙሉ ተቀብለሽዋል ነው አዎ እኔ ተቀብያለሁ ለተስፋነሽ መልእክት ካላት ምን አላት እንግዲህ ሰላም በያት እስቲ ተስፋነሽን ሄሎ ሄሎ እንዴት አስተሳሰብ በጣም ደህና ነኝ በቃ በጣም አክብሬሻለሁ በቃ ለማንኛውም ከሚገባው በላይ በቃ ክብር ሰጥቼሻለሁ አጣጣሚ ያው እንደዚህ አይነት ነገር ይከሰታል በቃ እኔ በጣም አክብሬሻለሁ ከሚገባው በላይ ማለት ነው እሱም ለተናገርሽው ቃላት ማለት ነው እኔ ስሰማ ማግባቱን ላንቺ ነው ያዘንኩት ምክንያቱም በእኔ የደረሰ ነገር ባንቺ ላይ እንደሚደርስ ምክንያቱም እኔ እያጫወትኳቸው ነበር ልጅ እንዳለው ነግሯት አይደለም የሚያገባት
ጥሎኝ እንደጠፋ ነግሯት አይደለም የሚያገባይ ብዬ ነው የነገርኳቸው። የነገርኩትን ነገር ነው አሁን ያልሽው። ገብቶሻል? በቃ እና በቃ እንጠያየቃለን። እህቴ ነሽ፣ በቃ ንጹህ እህቴ ማለት ነው። ገባሽ? አንተ ግድ ነው እኮ ታጋጥማል። በህይወት ስትኖሪ ያለ ነገር ነው። ገባሽ? ነገን ስማቀውም ወይ የተሻለ ይሆናል ወይ የባሰ ይሆናል። ጥሩ ብሎ ሲጀመርሽ መጥፎ ሊሆን ይችላል። ስለዚህ ታጋጥ ነገር ነው። ህይወት እንዲህ ነች በቃ። ስለዚህ አይዞሽ። በጣም አመሰግናለሁ። ስልኬ ነገር ይፈታል። እሺ፣ እንገናኛለን። እንግዲህ በማከል ላይ እኛ አለን፣ ሰው ህይወቶች አለንና በደብ መስመሩን ዘርግተን አገናኝተን አድማጮቻችንም የሚያግዙንን ያክል ተጋግዘን እቺን ልጅ አቋቁመናት ልጆቿን ወደዚህ መታ የምታስምርበት ሁኔታ እናመቻቻለን። በስልክ መስመር ላይ ገብተሽ ሀሳብሽን ለመስጠት ምንም ሳታንገራግሪ ባሌ እንዲህ ሆኗል ብለሽ ሳቲ በመግባትሽ ከልብ የመነጨ ምስጋናችንን በሰው ህይወት በአድማጮቻችንና በጣቢያው ስም ከልብ እናመሰግናለን። መልካም ጊዜ ይሁንልሽ። እናመሰግናለን። እናንተ መልካም ጊዜ። መልካም። እንግዲህ ቅድም እየተወሰኑ ያልተመለሱ ጥያቄዎች ነበሩ። ከአድማጫችን አንጻር ሁለቱ በስልክ መስመራችን ላይ በተለይ መግባታቸው የተወሰነ ጥያቄ ቀንሶልናል ብለን እናስባልና እስቲ ምን ተሰማሽ? እኔ በጣም በቃ እሷ ስትናገር በጣም ተደሰትኩት። በቃ ማለት ሁሌ የማስበው ነገር ነው። እንዳልኩ የእሱ ቤተሰቦች ጥሩ ናቸው ብዬ ያለው ወንድሙ ሙቶ ልቅሶ ሲሄድ እሷ ልቅሶ እንደሄደች ነግረውኛል። ግን እንዲህ ትነግሯታላችሁ ወይ ታወሯታላችሁ ወይ? እንደዚህ አይነት ጥያቄ ውስጥ አልገባም። እንዳልኩ ሆነ ቅድም ብያለሁ። እኔ አሁን እሷን ስለሰማሁ አይደለም፣ በቃ ታሳዝነኛለች። በቃ ምክንያቱም ማንም ሰው እኔም ጥፋት ሰርቼ ስህተት ሰርቼ ነው እዚህ ጋር የመጣሁት ማንም አይልም። በቃ የራሱን የሆነ ነገር ሸፋፍኖ ነው እዛ ጋር ማለት የሚፈልገው እና እኔ በቃ ደስ ብሎኛል። ለማንኛውም ማውራታቸው በተለይም ብሩክና እኔ እናድዳለሁ። እሱ በጣም ያናድደኛል። እኔ ይሄ ያናድደኛል፣ አያስደስተኝም። የትም የጣልከውን ነገር ዝም ብለህ አንስተህ ማናገር ይሄን አያስደስተኝም። በተለይ ልጁ ላይ ደግሞ እኮ ብሩክ ላይ በጣም የጉጉት ስሜት ነበረ ሲያወራ ነበር። ያውቃል፣ እሱ ውስጡ ያውቃል። ከአባቱ አንተ ስታድግ 16 ዓመት ሙሉ አንድ ጫማ አንድ ልብስ ምንም ነገር ሳታቂ ያደገ ልጅ የ16 ዓመት ልጅ ዛሬ አባቴ ነኝ ቢሉ ምናልባት አባቱ መሆኑን እኮ ያውቃል። አያወቅ አያውቅም አይደለም ግን ምን ያህል ደስታ ይሰማዋል ብለህ ታስባለህ? አይሰማውም። በቃ እኔ ደውዬ ነግሬዋለሁ። በቃ እናንተ እንደምደውሉ ስለማቅ ነግሬዋለሁ። በቃ ብሩክ ጥሩ ነገር ተናገር ብየዋለሁ። ያ ስለሆነ ሊሆን ይችላል ጥሩ ነገር አባትዮን ያናገረው እንጂ በጣም ቂም አለበት ብሩክ። ያ ቃላ እዚህ ጋር ተወልዶ እዛ ጋር ጭቃ ውስጥ ሲውል እዚህ ጋር በጫማ ለምዶ እዛ ጋር በእግሩ እየሄደ ድንጋይ እየፈነቀለ ሲያድግ እንዴት የአባት ፍቅር ይኖረዋል ብለህ ታስባለህ? መልካም ተስፋ ነሽ። እንግዲህ በህይወት በጣም ብዙ ነገር አይተሻል፣ ብዙ ነገር ነው የተማርሽው። እዚህ ጋር ከአንቺም ለመማር ደግሞ ብዙ ሰዎች እያዳመጡ ነው የሚገኙት እና ህይወት አንቺን መጀመሪያ አንቺ እዚህ ጋር መልእክት ከማስተላለፍሽ በፊት እስቲ አንቺ ከህይወት ምን ተማርሽ፣ ፍቅር አንቺ ምን አስተማርሽ የሚለውን ነገር እኔ ምን ተምረሻል ህይወት ውስጥ ምንድን ነው ያገኘሽው? አሁን ላይ ማለት ነው በቃ እኔ ከዚህ ሰው ራሱ ከዚህ ባለቤት ወይም ሁለት ልጅ ወለድኩለት ከምልህ ራሱ የተማርኩት በቃ ሰው አብረው የፈለገ ብትኖር ማመን የለብህ። በቃ የራስህ የሆነ ነገር መኖር አለበት። በቃ የራስህ የሆነ ጥርጣሬ መኖር አለበት። እንዴት ነው ሰውን አምነህ አብረህ መኖር? እንግዲህ አስብ፣ አሁን ልጅቷ እኮ ስትናገር 11 ዓመት ነው ብላለች። እንግዲህ ልጅቷ ሴቷ ራሱ ከተወለደች ከቤት ከወጣ 10 ዓመቱ ነው። ከዛም ከዚህም እያለ ነበር እንግዲህ እየኖረ ያለ። እኔ በጣም ነው የሳኩትኝ እኮ እሷ 11 ዓመታችን ነው 10 ዓመታችን ስትል ማለት ነው። እስቲ እንግዲህ እሱን በኋላ ያው እሱ ይወስኑታል፣ እኛም መፍረድ ያስቸግራል። በጣም ከልብ ነው የምናመሰግነው። የአድማጮች አስተያየት አለና ሀሳብ አለ። ሀና ከአዲስ አበባ፣ ገነት ካስኮ፣ ዋጋዬ ጥላ ከቡልጋ ሀገረ ማርያም፣ ሰናይት ከክቶቤ፣ በርካቶች መሐመድ፣ ሀሪሰን፣ ናይል ደውለዋል። በተለይ እንግዲህ የተወሰኑ አድማጮቻችን ከጎናችሁ ነን ብለውናል። እንግዲህ የሚያግዙን ነገር እስካለ እንጠብቃለን። አንቺን በማቋቋሙ ደረጃ ላይ እንዲያግዙን በዚህ አጋጣሚ በጨረሻ ላይ ስልክ ታስተዋውቃለህ ለማገዝና አንቺን ወደ ተሻለ ነገር ልጆቹን ወደዚህ የሚመጡበትን ለማመቻቸት። ይህን ለማድረግ እንግዲህ ፔስክ ኢንፎርሜሽን ሲስተምስ ኮሌጅ ባለፈው ለተማሪዋ ደብተርና ሙሉ ኢንፎርሜሽን ያለልን ኮሌጅ ነው። ይህ ኮሌጅ
ነገር የሚያስፈልጋቸውን ነገሮች እኔ ወደዚህ ሲመጡ ሁለት ለሁለት ልጆች የሚያስፈልጋቸውን ነገሮች የትምህርት ቤቶቻቸውን ያሟላላቸዋል ብሎናል። ካፕቴን ከልብ ነው ማመሰግነው። የፔስክ ኢንፎርሜሽን ሲስተም ኮሌጅ ስራ አስኪያጅ በጣም ደግሜ ደጋግሜ ነው ማመሰግነው ሁሌ ከጎናችን ስለሆኑ። ኤችኬ አሳታሚ እነዚህ ልጆች የመጽሐፍ እንዳያስቡ ብሎናል። ኤችኬ ይህንን ፕሮግራም ስፖንሰር በማድረግና ለተማሪዎች እገዛ በማድረግ ይታወቃል። መጽሐፍ ጉዳይ እንዳያስቡ ግርማ ብሎኛል። ከልብ በመርጭ ምስጋና አቀርባለሁ። መሐመድ ሀሪሰን እና ናሂል ደግሞ የምንችለው እናግዛለን ብለውናል። ስልካቸውን ሰጥተውናል። በዚህ ስልክ ተገናኝተን የምችለው እናግዛለን። በተጨማሪ እንግዲህ እሷ የምታስተላልፈውን መልእክት ታስተላልፍና ስልካችንን ፈይሰል አስተዋውቀህ በቢሮ ስልኳችን ይደውሉልን። በዛ ስልክ የሚያግዙን ሰዎች ተቀብለን ደግሞ አንቺን አጋግዘን አቋቁመን የተሻለ ህይወት ከልጆች ጋር የምትኖሪበት ሁኔታ ሰው ህይወት ይጥራል። በዚህ ቃል እንገባለን። መልካም ፈይሰል የምትለውበልና እንግዲህ መልእክትሽን አስተላልፊ ለአድማጮች። እኔ እንደዚህ ሰምቶኝ አቤት ላለኝ ወገኔ በጣም አመሰግናለሁ። ሰምታችሁኝም አቅም ኑሯችሁ ይናረግልሻለሁ ላላላችሁኝም ሁሉ በቃ ሙሉ ለሰማይ በቃ ጆሮ ሰጥቶ ለሰማይ በሙሉ በጣም አመሰግናለሁ። ከእንደኔ ከመሆን በቃ ያድናችሁ ያውጣችሁ ነው የምለው። በጣም አመሰግናለሁ። በቃ ይህንን አለው ላለኝ ወገኔ በጣም አመሰግናለሁ። መልካም በጣም ብዙ ትምህርት እንዳገኙ ተስፋ አደርጋለሁ። በተለይም ወደ አረብ ሀገር ለመሄድ ያሰቡ እህቶቻችን አሉ። ለእነሱስ ምንድነው የምታስተላልፊ መልእክት? በቃ እዚህ ሀገር እድል ኑሯችሁ እድላችሁን ካልፈተናችሁት እዛ ሀገር ሄዳችሁ ያው ነው በቃ እድል ትከተላለች። በቃ እኔም ያ ነው የገጠመኝ። እዚህ ያየሁት ውጣ ውረድ እዛም ነው የባሰ ሆኖ ነው ያገኘሁት። እኔ ራሱ ሰይጣኑ ተከትሎኝ ሂዶ እንደሚፈትነኝ ነው አዩ ያወቅኩትና ያየሁት ማለት ነው። ምክንያቱም በእግሬ ነው ሰይጣኑ ገብቶ ራሱ እንዳልሰራ ያደረገኝ። የመስራት ፍላጎት በቃ ለልጆች የመላክ በቃ ጉጉቴ በቃ ብሩክ በጫማ እንዲሄድ ህይወት በጫማ እንድትሄድ ነው በቃ ሀሳቤ። እዛ ጋር በቃ ብዙ እኔ እናቴ እዛ ጋር ሁኜ ማለት ነው በችግር ላይ ሁኜ ደውላለች። ብሩክ ጫማ የለውም ህይወት ጫማ የላትም ነው የምትለኝ ስትለኝ፣ እናቴ እኔ ልጆቼ እዛ ጋር አምጥቼ ጣልኳቸው በጫማና በልብስ ሊንቀባረሩ አይደለም ብቻ ህይወታቸው እንዳይጠፋ ነው አንቺ ጋር አምጥቼ ጥያቸው ወደ ሰው ሀገር የሄድኩት ነበር የምላት እና ብዙ ነገር ነው ጨለመብኝ። በቃ ብዙ ነገር ማለት ነው። በተጨማሪ እንግዲህ የእሱ ቤተሰቦች እነ ቡልቻና ጠጅቱ ከጎንሽ ነን ብለዋል። በጣም በተደጋጋሚ ከነሱ ጋር አውርቼ ያለው ሰዓት ስላጠረን ነው። ከጎንሽ ነን፣ ልጆቹን ለማሳደግ የሚያስፈልገውን ነገር ያቅማችንን እጃችንን እንሰነዝራለን፣ ለልጆቹ የተለየ ፍቅር አለን፣ ሁሌም ከነሱ ጋር ጎን ነን ብለውሻል። በእነሱ በኩል ማለት ነው። በአንቺ ቤተሰቦች በኩል እንግዲህ ቄስ አለልኝና ነገር ያለው የምንችለውን ተጋግዘ ልጆቹ ከተማ ገብተው እንዲማሩ ለማድረግ የሚቻለውን ያህል ነገር እኛም ያቅማችን ለመወርወር እንሞክራለን። እስካሁንም ልጆቹ እኛ ጋር ናቸው ያሉት። በበለጠ ግን የልጆቹ ፍላጎት ቀድሞ ትምህርት የጀመሩበት አዲስ አበባ ስለነበረ እዛው መማር ይፈልጋሉና ይህን ፍላጎታቸውን ለማሳካት ከጎናችንም ብለዋል። ያው ብሩክ ቅድም እንዳለው ትምህርት ያቋረጠበት ምክንያት ለምንድን ነው እየስጥቅ እነሱ ሊያስተምሩኝ ስላልቻሉ ነው። አይምሮዬ ማስተማር ካልቻሉ እንዴት ተቀብዬ ማስተማር ያልቻሉን ሰዎች ገፍቼ እንዴት ትምህርት ይትቀበላሉ? አይምሮ ትምህርት ይቀበላሉ ወይ? እንጂ አሁን እኔ መጀመር የሚያስችለኝ ነገር ካለ አሁን ነው ትምህርት ያስገባኝ፣ አሁን ነው መጀመር ፈልጋለሁ፣ ከትምህርት መለየት አልፈልግም ነው ያለው። እንደው ቅድም በደምብ ረጅም ሰዓት ነው ትላንት ሰሞኑን ያወራ ነው እና የመማር ፍላጎቱ የተለየ ነው እና እንግዲህ አድማጮች ተጋግዘን ይህን ቤተሰብ ደግሞ አቅንተን ነገ ደግሞ እዚሁ የተሳካላትን ህይወት መጣ እንደምትመሰክር እርግጠኛ ነኝ። ፈይሰላን ተልስተ ያው እንግዲህ እኛም በሰው ህይወት ስም አንቺ ልክ ሰዎችን ሁሉ እንዳመሰገንሽ የሰሙሽን ሁሉ እንዳመሰገንሽ ሁሉ እኛ ደግሞ አንቺን ማመስገን እንፈልጋለን። እዚህ መጥተሽ አድማጮቻችን ቁም ነገርን እንዲሁም ደግሞ ልዩ ትምህርት ነው የሚባለው እንግዲህ አንቺ የህይወት ልምድሽን ስላካፈልሽ ከልብ ነው የምናመሰግነው። ከዛ ውጭ እንግዲህ እሷን ተስፋነሽን ማግኘት ለሚፈልጉ የስልክ መስመራችንን አሁን የምናስታውሳችሁ 0911100156 ወይም ደግሞ 0912794490 ላይ ደውላችሁ የሰው ህይወት የዝግጅት ክፍልን ማግኘት የምችሉ መሆኑን እንደዚሁ እንገልጻለን።